አስከትሎቱ ምንድን ነው የተባለው? እስካሁን ሳላስከተለም ወይ በሚል ነው የሚጀምረው። የእኔ የሙግት ዋና ትኩረት ያረፈው በዋናነት ሙዚቀኞች ላይ የሆነ ሆኖ ሆሞስ ዘፈን ተብሎ ሊተረጎም ይችላል ወይ ነው ዋንኛው ጥያቄ አንዱ። ሰላም ተመልካቾቻችን፣ ዛሬ በለየት ባለ ሁኔታ ከዚህ ከዘጻት ቤተክርስቲያን የሚካሄድ የውይይት ፕሮግራም ይዘንላችሁን ቀርባለን። ይህንን ፕሮግራም ያዘጋጁላችሁ ህንጸት ክርስቲያናዊ ማህበር ከኪያሾ ጋር በመተባበር በዘፈን ጉዳይ በሚል ወቅታዊ በሆነ ጉዳይ ላይ የውይይት መድረክ ፈጥረን እሱን ዛሬ ቀጥታ ወደ እናንተ ይዘን የምንመጣ ይሆናል። በዛሬ ውይይት ፕሮግራማችን ላይ የሚወያዩ ወንድሞቻችን አሉ። እነሱን ትንሽ ላስተዋውቃችሁ። ወንድማችን መጋቢ ሰለሞን አበበ የሥነ መለኮት መምህር ናቸው። በሁለተኛ ዲግሪ ደረጃ ሥነ መለኮትን አጥንተዋል። እሳቸው አንዱ ውይይቱ ላይ የሚካፈሉት ናቸው። እንዲሁም ደግሞ ቤት ያጣው ቤተኛ ደራሲ እንዲሁም የሙዚቃ ባለሙያና የፊልም ባለሙያ ዮናስ ጎርፌ አንዱ ውይይቱን የሚካፈለው ይሆናል። እንዲሁም ደግሞ ወንድማችን ንጉሴ ቡርቻ በውይይቱ ላይ ተሳታፊ ይሆናሉ። ወንድማችን ንጉሴ ቡርቻ የመጽሐፍ ቅዱስ ማብራሪያዎችን በመጻፍ በተለያዩ ደግሞ አርቲክሎችን በመጻፍ እናውቃቸው ወንድማችን ናቸው። በመድረክ አስተምሯቸውን ብዙዎቻችን እናውቃቸዋለን። የሥነ መለኮት አልፎ አልፎ አስተማሪ ናቸው። በሁለተኛ ደረጃ የሥነ መለኮት ትምህርታቸውን ተከታትለዋል። ፕሮግራማችንን እንዲያወያዩልን የጋበዝናቸው ወንድማችን ሰለሞን ከበደን ነው። እሳቸው በአብያተ ክርስቲያናት ኅብረት በጸሐፊነት ከአስር ዓመት በላይ በማገልገል ረጅም ዓመት አገልግሎት ልምድ አላቸው። እንዲሁም በምስራቅ አፍሪካ በኢንተርናሽናል ባይብል ሶሳይቲ ውስጥ ከ14 ዓመት በላይ ዳይሬክተርነት በመሆን ሲያገለግሉ የነበሩ ናቸው። ፕሮግራም እንግዲህ ህንጸትና ኪያ ለምን እንዳዘጋጁ ከዚህ ቀጥለን በፕሮግራማችን ላይ ሰፋ አድርገን የምንናገር ይሆናል። እንዲሁም ደግሞ አጠቃላይ የፕሮግራሙን ይዘት ወደ እናንተ ይዘን እንመጣለን። እንድትከታተሉ እንጋብዛችኋለን። መልካም ቆይታ። ጌታ ይባርካችሁ። በቅድሚያ ሁላችሁንም ህንጸት ክርስቲያናዊ ማህበር በዘፈን ጉዳይ ላይ ከኪያሾ ጋር በመተባበር ወዳዘጋጀው የፓናል ውይይት እንኳን በደህና መጣችሁ ማለት እወዳለሁ። እንደሚታወቀው ይህ ርዕሰ ጉዳይ ባለፉት ጥቂት ወራት ብርቱ የመነጋገሪያ ርዕስ ሆኖ ቆይቷል። ይህም የሆነው ወንድማችን ዮናስ ጎርፌ ቤት ያጣው ቤተኛ የተሰኘውን መጽሐፉን ለንባብ ከማብቃቱ ጋር ተያይዞ ነው። ምንም እንኳ ርዕሰ ጉዳዩ ከዚህ ቀደም በተለያዩ ጊዜያት እየተነሳ ቢጣልም የአሁኑን ያህል አነጋጋሪ የሆነበት ጊዜ ያለ ግን አይመስልም። የርዕሰ ጉዳዩ አነጋጋሪነት ለውይይት በር እንደከፈተልን ማስተዋል ይቻላል። በተለያዩ መደበኛ በሆኑና ባሉን መድረኮች ላይ ጉዳዩ እያወያየ እያሟገተ ከዚያም ማለፍ ሲል እያጨቃጨቀ እዚህ መድረስ ችሏል። በተለይ በማህበራዊ ሚዲያው ላይ የነበረው ውይይት ጠቃሚነቱ እጅግ የጎላ መሆኑ ባይካድም በአብዛኛው ይታይ የነበረው ስሜታዊነት የተጫነው የግለሰቦችን ስብዕናም ሆነ የተቋማትን ስም የሚያጠለሹ አጸፋዊ ምልልሶች ነበሩ። ይህንን ተከትሎም በብዙዎች ዘንድ ጥያቄና ግራ መጋባት ተፈጥሯል። ህንጸት ክርስቲያናዊ ማህበር ይህንን መድረክ ከኪያሾ ጋር በመተባበር ሲያዘጋጅ በርዕሰ ጉዳዩ ላይ የተጀመረው ውይይት አንድ እርምጃ ወደፊት መሄድ እንዲችል በማሰብ ነው። ይህንንም ሲያደርግ ጌታችን ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠውን ታላቁ ተልእኮ ዋና ማዕቀፉ በማድረግ ነው። አንዳንድ ወገኖች ቤተ ክርስቲያንን እጅግ የሚያሳስቧት ሌሎች ጉዳዮች እያሉ በዚህ ላይ መወያየት ለምን ያስፈልጋል ሲሉ ይደመጣሉ። ይህንን ሲሉ በአንድ በኩል ትክክል እንደሆኑ እንገነዘባለን። በእርግጥም ቤተ ክርስቲያን በብርቱ የሚያሳስቧት ሌሎች ጉዳዮች አሏት። ይሁን እንጂ ይህን መሰሉን ውይይት ማድረግ ቢያንስ ሁለት ጠቀሜታዎች እንዳሉት እናስባለን። አንደኛ፣ በዚህ ርዕሰ ጉዳይ ላይ ጥያቄ የተፈጠረባቸው ወገኖች ቁጥር የሚናቅ ነው ብለን አንወስድም። በተለይም ከመጽሐፍ ቅዱስ ትርጉምና ከስነ አፍታት ጋር በተያያዘ የተነሱትን ሀሳቦች ጥንቃቄ በተሞላው ጥልቅ ውይይትና ምክክር ካልያዝናቸው በስተቀር እንዲያው በደፈናው በማጽደቅም ሆነ በማውገዝ ብቻ የምንፈታቸው አይመስለንም። ስለሆነም መወያየታችን የግድ ይሆናል። ይህንን ማድረግ ካልቻልን ግን ትውልዱ ለወንጌል ጥሪ በሚሰጠው ምላሽ ላይ አሉታዊ ተጽዕኖ ያሳድርበታል የሚል ስጋት አለን። ሁለተኛ፣ እጅግ ብዙ አንገብጋቢ ችግሮች ያሉበት ማህበረሰብ መወያየት፣ መነጋገር፣ መመካከር ካልጀመረ ለችግሮቹ መፍትሄ ለማግኘት እጅግ አደጋች ይሆንበታል የሚል ጽኑ እምነት አለን። ለዚህ ነው በሀሳብ ልዩነቶቻችን ላይ ሳንጣላና ሳንወጋገዝ ማውራት መልመድ ያለብን። ማጽደቅም ሆነ ማውገዝ ውይይትን ወይም ምክክርን
መቅደም አለበት ብለን አናምንም። በመሰረቱ የወንጌላውያን ክርስትና ከሚሰጠን ትሩፋቶች አንዱ እንዲህ ያለ የመነጋገር ንጻነት ነው። ምናልባት ይህ መድረክ ወደፊት ለምናነሳቸው ብርቱ ችግሮቻችን ልምድ ይሰጠን እንደሆነስ ማን ያውቃል? ስለሆነም በተነሳው ርዕሰ ጉዳይ ላይ የሰከነ ክርስቲያናዊ ስነ ምግባርን ያስቀደመ ርዕቱነትን ያነገበ ከሁሉም በላይ ደግሞ ቀደም ሲል እንደተገለጸው የጌታችን ኢየሱስ ክርስቶስን የወንጌል ተልእኮ ማዕከል ያደረገ ውይይት በማካሄድ ሁላችንም በጉዳዩ ላይ የበለጠ ግንዛቤ እንድንጨብጥ ማስቻል የዚህ ፓናል ቀዳሚ ዓላማ ነው። ይህ የፓናል ውይይት የማጽደቅም ሆነ የማውገዝ ኃላፊነት እንዲወጣ የተዘጋጀ አይደለም። በመሰረቱ ይህን ማድረግ ስልጣኑ ያላት ቤተክርስቲያን መሆኗን ከማንም የተሰወረ አይመስለንም። እዚህ ያለነው አቋም ለመያዝ የሚያስችልን ግብዓት ለማግኘት ነው። ምናልባትም ዛሬ የምናደርገው ውይይት አቋም ለመያዝ ላይበቃ እንኳን ይችል ይሆናል። ሁላችንም እንደምናስተውለው ይህ የፓናል ውይይት መርሃ ግብር ነው። በሌላ አባባል ያዘጋጀነው የሙግት ወይም የክርክር መድረክ አይደለም። በፓናል ውይይት ሁልጊዜም ተመሳሳይ ሐሳቦች ይንጸባረቃሉ ማለት አይደለም። እንደውም የሐሳብ ልዩነቶች ጎልተው ሊወጡ ይችላሉ። ይሁን እንጂ የፓናል ውይይት ከሚሰጣቸው ጥቅሞች መካከል አሸናፊና ተሸናፊውን ዛሬውን ወስነን እንድንወጣ አለማስገደዱ ነው። ከዚያ ይልቅ ምን እናድርግ የሚል የመፍትሄ ሐሳብ የሚሰነዘርበት መሆኑ ደግሞ ደግ ጎኑ ይመስለናል። እኛም ዛሬ ከተዋዮቹ የምንጠብቀው ይህንኑ ነው። ህንጸት ክርስቲያናዊ ማህበርና ኪያሾ ይህን ውይይት ሲያዘጋጁ በተቻላቸው መጠን ወገንተኛ ላለመሆን ጥረት አድርገዋል። ይህንንም ለማሳካት ከተዋዮቹ መረጣ ጀምሮ ብዙ ምክክር እንዲሁም ጥንቃቄ ለማድረግ ተሞክሯል። ዛሬ በሚኖረን የውይይት መድረክ 3 ተዋዮች ይኖሩናል። እንደሚታወቀው በርዕሰ ጉዳዩ ላይ ለረጅም ዓመታት ሙግቱን ሲያቀርብልን የነበረው ወንድማችን ዮናስ ጎርፌ ነው። ምንም እንኳን ወንድም ዮናስ ሐሳቡን በመጽሐፉ ላይ በግልጽ ያስቀመጠ ቢሆንም በዚህ ውይይት ተጨማሪ ድል እንዲያገኝ የተፈለገው አንድም መጽሐፉን ያላነበቡ ሰዎች ካሉ ስላነሳው ጭብጥ ገለጻ እንዲያደርግ፣ አንድም ደግሞ ትክክለኛ ባልሆነ መንገድ የተረዱት ሰዎች ካሉ ሐሳቡን ማጥራት እንዲችል እድል ለመስጠት በሚል ዓላማ ነው። ሁለተኛው ተወያይ ወንድማችን ሰለሞን አበበ ሲሆን ይህ ወንድም በዚህ መድረክ ላይ እንዲያቀርብልን የተፈለገው በተነሳው ርዕሰ ጉዳይ ላይ የሥርወ ቃልና የሥነ መለኮት ሐሳብና ትንታኔ እንዲሰጠን በሚል ነው። በሶስተኝነት ሐሳቡን የሚያደርሰን ወንድማችን ንጉሴ ቡልቻ ጋሽ ንጉሴ ይህ ጉዳይ በግልም ሆነ በጋራ እንደ አማይ ማህበረሰብ ምን አንድምታ ወይም ኢምፕሊኬሽን አለው የሚለውን ይዳስሳል። እነዚህ 3 ወንድሞች ሐሳባቸውን በሚያቀርቡበት ርዕስ ላይ በቂ ዕውቀት እንዳላቸው እናምናለን። ከዚያም ባለፈ ቀደም ሲል እንደተጠቀሰው የተዋዮቹ የትኩረት አቅጣጫ የታላቁ ተልእኮ ጥሪ ከግምት ያስገባ የሙያ ሐቀኝነትን፣ እውነተኝነትን፣ ተቆርቋሪነትን፣ ርዕቱነትን፣ የወደፊቱን አሳቢነትን እንዲሁም ተገቢውን ክርስቲያናዊ የመድረክ ላይ ስነ ምግባር እንደሚያሳዩም እንጠብቃለን። ውይይቱን የሚመሩት ወንድም ሰለሞን ከበደም ፍጹም ወገንተኝነት በማይታይበት መልኩ ሐሳቦች በጨዋነት እንዲንሸራሸሩ ውይይቱ ከታለመለት ዓላማ እንዳያፈነግጥ ተገቢውን ጥበቃ የማድረግ፣ ለሁሉም ተናጋሪዎች እኩል እድል የመስጠት ኃላፊነት የሚኖራቸው ሲሆን የበሰለ ውይይት እንድናካሄድ ትልቁን ሚና ይጫወቱልናል። በመጨረሻም በዚህ የፓናል ውይይት ዝግጅት ላይ ትብብር ያደረጉልን ወገኖች ላመሰግን ወዳለሁ። ይህ ውይይት በዚህ ስፍራ እንዲከናወን ፈቃድ የሰጡንን የዘጸአት አፖስቶሊክ ሪፎርሜሽን ቤተክርስቲያን መሪዎችን በተለይም ዋና መጋቢ ዮሐንስ ግርማ ላሳየን ቅን ትብብርና ገዛ ምስጋናችን ከልብ የመነጨ ነው። እግዚአብሔር ይባርክህ። ከዚህ በተጨማሪም ለዚህ መርሃ ግብር የገንዘብ ድጋፍ ያደረጉልንን ታፑ የበሰሉ ምግቦች፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ተማሪዎች ምሩቃን ማህበር ወይም ኢቫሱ፣ የድህረ ምረቃ ተማሪዎች ህብረት፣ ኢማና መጻሕፍት መደብርና ሂፓቻ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር፣ እንዲሁም መቅድም ግርማ የቆንጆ የአርትና ዲዛይን እጅግ አድርገን እናመሰግናለን። የጌታ ቸርነት ይብዛላችሁ ማለት ወዳለሁ። አምላካችን እግዚአብሔር ጉባኤያችንን ይባርክልን። አመሰግናለሁ። ሁላችሁንም በሁላችን ጌታ በክርስቶስ ኢየሱስ ስም ሰላም ላችኋለሁ። እንደምናችሁ? ዛሬ እዚህ የተሰበሰብንበት ዋናው ምክንያት ቅድም እንደተጠቀሰው በዘፈን ምንነት ተቃሚነት ይሁን ጎጅነት ዙሪያ
የመድረክ የጋራ ውይይት ለማካሄድ ነው እና ይህንን ጥሪ አክብራችሁ ስለመጣችሁ እንደገና እኔም አመሰግናለሁ። እግዚአብሔር ይባርካችሁ። ታዎችን ወደ መድረኩ እጠራለሁ። እያንዳንዳቸው እንደ እቅዳችን ለመጀመሪያ ከ15 እስከ 20 ደቂቃ በሚሆን ጊዜ ውስጥ ሐሳባቸውን እንዲያቀርቡ መርሃ ግብሩ ያሳየናል። ይህንኑ ተከትለው እስከ ተቻላቸው ድረስ ይህንን አክብረው ሐሳባቸውን እንዲያካፍሉልን በአክብሮት እጠይቃለሁ። በመጀመሪያ ወንድማችንን ዮናስ ጎርፌን ወደዚህ ወደ አትሮኖሱ ጋብዛለሁ። ሁላችሁንም የጌታችን በኢየሱስ ክርስቶስ ስም ሰላም እላለሁ። ቀጥታ ወደ ንግግሬ እገባለሁ። ጊዜው በጣም አጭር ስለሆነ በጣም ፈጥናለሁ። ስለዚህ በተቻለ መጠን የምለውን ነገር እንድትከታተሉኝ በአክብሮት ጠይቃለሁ። መጽሐፌ ከወጣ ከጥቂት ሳምንት በኋላ አንድ መልእክት በሜሴንጀር ደረሰኝ። መልእክቱን የላከልኝ ወጣት ሙዚቀኛ ነው። ይህ ሙዚቀኛ ወጣት በጭራሽ ከኔ ጋር በቀጥታ ምንም አይነት ትውውቅ የለውም። በቴክስት ውስጥ እንዳስረዳኝ አባቱ አገልጋይ ነው። እንደ ብዙዎቹ የወንጌል አማናውያን ፕሮፌሽናል ሙዚቀኞች በሙዚቃው በኩል ከቤተ ክርስቲያን በአሁኑ ጊዜ ራቅ ብሏል። አባቱም በዚህ ተበሳጭቶ ከተነጋገሩ ከሶስት ዓመት በላይ ሆኗቸዋል። እናቱንና ወንድም እህቶቹን ለማየት ወደ ቤት የሚሄደው አባቱ አለመኖሩን አረጋግጦ ነው። እውነትም ቤት ያጣ ቤተኛ ሆኗል ይህ ልጅ። መጽሐፌ ከወጣ በኋላ አባቱ ይህን መጽሐፍ እንዲያገኘው በሰው በኩል ላከለት። ከጥቂት ቀን በኋላ አባቱ ከሶስት ዓመት በኋላ ለመጀመሪያ ጊዜ ደወለለት። ይህንን ቴክስት የላከልኝ ከአባቱ ጋር ከሶስት ዓመት በኋላ ለመጀመሪያ ጊዜ ተገናኝተው ምሳ አብረው ከበሉ በኋላ የመጀመሪያውን መልእክት ነበር የላከልኝ። የዚህ ሁሉ ሙግቴና ውጣ ውረዴ ዋና ምክንያቴ የዚህ ወጣት ሙዚቀኛና የመሳሰሉት በመቶዎች 10-15 አይደሉም፣ በመቶዎች የሚቆጠሩ ልጆች የጭንቅ ጩኸት ታሪክ ነው። የእኔ የሙግት ዋና ትኩረት ያረፈው በመጽሐፌ ውስጥም በግልጽ በተቀመጡት ሶስት የመጨረሻ ምዕራፎች ላይ ልዩ ትኩረት እንደሰጠሁት በዋናነት ትኩረቴ ያለው ሙዚቀኞቹ ላይ ነው። የሀገሬ የወንጌል አማንያን በተዛባ ትርጉምና ሀሳብ ላይ ተመስርተው የገነቡት ትውፊት በተለይ ካለፉት 10-15 ዓመታት ወዲህ በወጣት ሙዚቀኞች ላይ ያልታሰበ ትልቅ የህይወት ጥፋት እያመጣ ነው። ይህ ትውፊት እንደ እግዚአብሔር ቃል ተመዝኖ ይቆም ይሆን ወይም ይወርቅ እንደሆነ መታየት ያለበት ጊዜ የደረሰ ይመስለኛል። ከእውነት በላይ የሆነ ትውፊት የለም። የፈለገውም ቢሆን ምን ያህል ትውፊቱን ብንወደው፣ ምናልባትም ለብዙሃኑ አማንያን የተመቸ ቢሆንም እንኳን ያ ትውፊት የአንድን እንኳን የክርስቶስ ኢየሱስ ደም የፈሰሰለትን ታናሽ መንጋ ከቤቱ የሚያባረር ከሆነ እንደገና ሊታይና ሊመዘን ይገባዋል። በዚህ 15-20 ደቂቃ ንግግሬ ውስጥ ብዙ ነገሮችን ለማንሳት አልችልም ይሆናል። ነገር ግን ሐሳቤን በሁለት ጉዳዮች ላይ እንዲያጠነጥን ለማድረግ እሞክራለሁ። የመጀመሪያው የተዛባ ትርጓሜ የፈጠረው ችግር፣ ሁለተኛው ሙያውን ወይም የሙዚቃን ሙያ የመረዳት ችግር። የተዛባ ትርጓሜ የፈጠረው ችግር፣ የመጽሐፍ ቅዱስ ትርጉም እንዲህ በአንድ ጽድት ብሎ የተዘጋጀ ነገር አይደለም። በጣም ብዙ የተባለበት የኪንግ ጀምስ ትርጉም እንኳን በመጀመሪያው ትርጉምና በሁለተኛው ትርጉም መካከል ከ400 በላይ ቀላል ከፊደል ግድፈት አንስቶ እስከ በጣም ስነ መለኮታዊ አወዛጋቢ የሆኑ ትርጓሜዎችን በየጊዜው አስተካክሏል። በተለይ የዋናው የዕብራይስጥና የግሪክ ቋንቋ እውቀት እየዳበረ ሲመጣ በተቀባዩ ቋንቋና በዋናው ቋንቋ መካከል ያለው ትርጉም ሽግግር ለማጥበብ በየጊዜው ከፍተኛ ጥረት ይደረጋል። ለአብዛኛው የሀገሬ አማንያን የመጽሐፍ ቅዱስ ትርጉም በየጊዜው ይሻሻላል የሚለው ሀሳብ ትንሽ ግር ቢያሰኘውም ከእኔ መጽሐፍ መውጣት ጋር ተያይዘው የመጽሐፍ ቅዱስ ትርጓሚዎች በየጊዜው እያደጉ እንደሚሄዱና አንዳንዴም ከአወዛጋቢ የሆኑ ነገሮች ሊፈጠሩ እንደሚችሉ ያየበት አጋጣሚ ያለ ይመስላል። ይህ ግን ምንም አዲስ ነገር አለመሆኑን የሀገሬ ስነ መለኮት አዋቂዎች አሳምረው ያውቁታል። ችግሩ ያለው የእነሱ እውቀት በዛው በስነ መለኮት ትምህርት ቤት አጥር ውስጥ ታጥሮ መቅረቱ ነው። መጽሐፌ ከወጣ በኋላ አብዛኛው ሰው እንደሚረዳው የሙግቱ ዋና ሐሳብ ያረፈው የአማርኛው መጽሐፍ ቅዱስ ኮሞስ የሚለውን የግሪክ ቃል ሲፈታው አቻ የሆነ ቃል ስላላገኘለት ሐሳቡን በትክክል ሊፈታ በማይችለው የአማርኛ ቃል ማለትም ዘፈን ብሎ ስለፈታው፣ በተጨማሪም ማህበረሰቡ ስለ ሙዚቃና ስለ ሙዚቀኛ
ያለው ዝቅተኛ አመለካከት ታክሎበት አሁን ያለንን ትውፊት አዳብረናል የሚል ሙግት አለኝ። የቃሉ ፍቺ በጣም ቀላልና ግልጽ ነው። ኮሞስ የሚለው ቃል ዋና ፍቺ ምንድን ነው? የግሪኩ ቃል አጠቃቀም ወይም አገባብ የሚያሳየው ለተለያዩ የግሪክና የሮማውያን አማልክት የሚደረግ ዝማሬ፣ ስግደት፣ መስዋዕትና በእነርሱም ፊት የሚደረግ ወሲባዊ ግንኙነቶች እንዲሁም በጣም ቅጥ አምባሩ የጠፋ ድግስ፣ በተለይ ከመጠን ያለፈ ስካርና ጭፈራ የበዛበት ድርጊት መሆኑን የሚገልጽ ቃል ነው። አንድ አሜሪካ ያለው ወዳጄ ቪሌጅ ፌስቲቫል ብሎ ጠቅለል አድርጎ ሊፈታው እንደሞከረው ሳይሆን በዛው እሱ በፈታው ኮመንተሪ ውስጥ ፌስቲቫሉ ወይም ድግሱ ምን አይነት ፌስቲቫል እንደሆነ ለማሳየት ሬቨል ወይም ኮራይዝን ብሎ አስከትሎ አብራርቶታል። የዚህን ቃል ትርጉም ፍቺ ለማወቅ የግሪክ እውቀት አያስፈልገንም። ጥሩ የእንግሊዝኛ መዝገበ ቃላት ይበቃናል። የእነዚህ ሁለት የእንግሊዝኛ ቃላቶች ማለትም ሬቨል ወይም ኮራይዝን የሚሉት ቃላቶች የሚያሳዩት ፌስቲቫል ወይም ድግሱ በዋልጌነትና በስካር የተሞላ ድግስ መሆኑን ለመግለጽ የገባ ቃል ነው። ለዛውም ኮመንተሪውም ቢሆን ፌስቲቫል ወይም ድግስ አለው እንጂ ሙዚቃ ብሎ አልፈታውም። ለጥጦ ላገናኘው ካልተባለ በስተቀር ከዚህ የቃል ፍቺ ላይ ተነስተን ኮሞስ የሚለውን ቃል ዘፈን ወይም ሚውዚክ ኦር ሶንግ ብለን እንፈታው እንዴት ይቻላል? እርግጥ ነው በዚህ እንቅስቃሴ ውስጥ ሙዚቃ አንዱ ክፍል ነው። እንዲሁም መብላት፣ መጠጣት፣ መጨፈር፣ አምልኮም ወሲብም በዚህ እንቅስቃሴ ውስጥ አሉ። ሁሉም በመጥፎ ገጻቸው ነው በዚህ ቦታ የተጠቀሱት። ዳሩ ግን መብላትን፣ መጠጣትን፣ መጨፈርን ወይም ወሲብን ኮሞስ ብለን አንተረጉማቸውም። እነዚህ ሁሉ ነገሮች በአግባቡ የተፈቀዱ ናቸውና ሙዚቃም እንዲሁ። ከነዚህ ሁሉ እንቅስቃሴዎች ውስጥ ግን ሙዚቃን ለብቻው ነጥሎ ኮሞስ ብሎ መተርጎም አግባብ ያለው አተረጓጎም አይደለም። የመጽሐፍ ቅዱስ ተርጓሚዎች ተቀባይነት የሌለው የቃላት ሽግግር ኢሌጂትመንት ቶታል ትራንስፈር ብለው የሚጠሩት አተረጓጎም ነው። ለዚህ ነው በማንኛውም የእንግሊዝኛ መጽሐፍ ቅዱስ ትርጉሞች ውስጥ 104 የእንግሊዝኛ ትርጉሞች አሉ ሆነ እኔ ለማየት በሞከርኩት 23 የተለያዩ ቋንቋዎች ውስጥ ኮሞስ የሚለውን ቃል ሙዚቃ ወይንም ዘፈን ሚውዚክ ኦር ሶንግ ብሎ ወይን ደግሞ ቪሌጅ ፌስቲቫል ብሎ ያልተረጎሙት። ኮሞስ ጣምባሮ በጠፋ መልኩ የተዘጋጀ ድግስና ከባዕድ አምልኮ ጋር በተደበላለቀ መልኩ የሚደረግ እንቅስቃሴ ወይም ኦሪጂ ሲሆን ሐዋርያው ጳውሎስም እንደዚህ ያሉትን የሚያደርጉ የዘላለም መንግስት አይወርሱም ያለው ስለ እንደዚህ አይነት ሰዎች ሲናገር ነው እንጂ ሙዚቃን ሙያቸው ያደረጉ ሰዎች የዘላለም ጥፋት ይጠብቃቸዋል ያለ አይደለም። ሐዋርያው ጴጥሮስም የአሕዛብን ፈቃድ ያደረጋችሁበት ብሎ ከዘረዘራቸው ነገሮች ውስጥ ኮሞስን የጠቀሰውና ከዚህም አይነት ሕይወት እንዲወጡ የመከረው በክርስቶስ አዲስ ሕይወት አለኝ የሚልን አማኝ በሙሉ እንጂ ስለ አንድ የሙዚቃ ሙያ እየተናገረ አይደለም። ስለዚህ በዚች አንድ ቃል ላይ ተንጠልጥሎ ያውም ያለ አግባብ ለጥጦ በመተርጎም ሴኩላር ሙዚቃን ወይም ዘፈንን መጽሐፍ ቅዱስ ውግዝ ይለዋል ብሎ ለመከራከር መሞከር የተያያዘውን ትውፊት ለመደገፍ የሚደረግ ጥረት እንጂ መጽሐፍ ቅዱሳዊ ይሁን ምሁራዊ ድጋፍ ማግኘት አይቻልም። በመጽሐፌ ውስጥ ከ20 በላይ ኮመንተሪዎችና በግሪኩ ቋንቋ እውቅ የተባሉ ባለሙያዎችን ጠቅሼ እንዳሳየሁት አንዳቸውም ሊቃን ይህንን ኮሞስ የሚል ቃል ሙዚቃዊ ትርጓሜ እንዳለው አላስቀመጡም። አብዛኞቹ እኔ ያነጋገርኳቸው የሀገር የሥነ መለኮት ሊውቃን ሆኑ የግሪክ እውቀት ያላቸው ኢትዮጵያውያን ምሁራን በዚህ ሀሳብ ይስማማሉ። እውነት የኢትዮጵያ ወንጌል አማንያን ዘፈን ወይም ሴኩላር ሙዚቃን ኃጢአት ነው የሚለውን ትውፊት ያዳበሩት በዚህ ቃል ላይ ተመስርተው ነውን የሚል ጥያቄ ቢነሳ ለዚህ ጥያቄ ያለኝ መልስ አዎ ነው የሚል ነው። መቼስ ትውፊት በሕግ ወጥቶ የሚጸድቅ ነገር ሳይሆን ያልተጻፈ ነገር ግን ሁሉም የሚግባባበት ከሆነ ቦታ ላይ ወይም በሆነ ምክንያት የሚነሳ ነው። ከሰማይ የወረደ ትውፊት የለም። ስለ ሴኩላር ሙዚቃ መጥፎነት ለመግለጽ ማንም በቅድሚያ የሚጠቅሰው ጥቅስ ገላትያ 5:21 ነው። ምናልባት ብዙዎቻችሁን እዚህ መሀል ብጠይቅ፣ በተለይ መጽሐፉ ከመውጣቱ በፊት ከብዙ ወዳጆች ጋር ስነጋገር ዘፈን ኃጢአት ነው፣ ሴኩላር ሙዚቃ ኃጢአት ነው፣ ኬት አመጣው ለሚለው ጥያቄ የሚመልስልን ኬት ነው? ገላትያ 5:21 እና ሙዚቀኞች ምን አሉ? የዘላለም መንግስት አወርሱ ኬት አመጣው? ገላትያ 5:21 ትውፊቱ የተመሰረተው በዚህ ቃል ላይ ነው። ስለዚህ ሁላችንም አንስተን የምንጠቅሰው ጥቅስ ይሄ ነው፣ ያግባባንም ጥቅስ ይሄ ነው። ትውፊት ማለት ይሄ ነው፣ ሁሉ የተግባባበት ማለት ነው። በህግ የወጣ ወይም የጸደቀ ነገር ግን ማለት አይደለም። ሁለተኛው ይሄ ትውፊት በእኛ ላይ ብቻ እንዳለ ለማወቅ ሌሎች ሀገሮችን ማየት ያስፈልጋል። ኦፍኮርስ ሰሞኑን በሚዲያ ላይ ወይም በፌስቡክ ላይ የማያቸው አንዳንድ ጽሁፎች አሉ። በእነሱም ሀገር እኮ እንዲህ አይነት አለ፣ እንዲህ ያለ መጽሐፍ አለ እያሉ የሚጠቅሱ ሰዎች አሉ። ይህ ግን እውነት አይደለም። ይህ ችግር ኢትዮጵያዊና ኢትዮጵያዊ ብቻ ነው። ከኬንያ አንስተን እስከ አውስትራሊያ ብንሄድ ይህን ችግር አናገኘው። ለምን? ይህ ቃል በእነሱ መጽሐፍ ቅዱስ ውስጥ የለም፣ ቃሉም የለም በመጀመሪያ ደረጃ። ሁለተኛ ነገር እነሱ ይህንን ትውፊት ያላዳበሩበት ምክንያት አንደኛ ከመጽሐፍ ቅዱሳቸው ውስጥ አያገኙትም፣
ሁለተኛ ነገር ደግሞ የዚህ አይነት ባህል በእነሱ አካባቢ የለም። እነሱ ይያሉ ያሉት ምንድነው? እሱ ሴኩላር ሙዚቃ ውስጥ ጥሩና መጥፎ አለ። በተለይ ደግሞ ወደ ሰሜን አሜሪካ አካባቢ ስንሄድ ይሄን ነገር በግልጽ እናየዋለን። ጉዳዩ ክሪሲዝም ጋር የተያያዘ ነው። ለምሳሌ አልቀለል ያለ ማስረጃ አላቀርብ። አንድ ኬንያዊ ኢትዮጵያ ቢመጣና ስለ ሴኩላር ሙዚቃ ፕሮቴስታንት አባላቶች ምን ይላሉ ብሎ ቢያጠና የሚያገኘው መልስ ግልጽ ነው። ኢትዮጵያ ኢቫንጀሊካልስ አማኞች ሴኩላር ሙዚቃ ኃጢአት ነው ብለው ያምናሉ። ግን አንዳንዶች ይኖራሉ እንደኔ አይነቱ ነው ኃጢአት አይደለም መጥፎና ጥሩ አለ ብለው የሚያምኑ ጥቂቶች ይኖራሉ። ሶሳይቲው ግን ምን ያምናል? ኃጢአት ነው ብለው ያምናል። አንድ ኢትዮጵያዊ ከዚህ ተነስተው ሄዶ ኬንያ ወይ ደቡብ አፍሪካ ሄዶ ደቡብ አፍሪካ ያላችሁት ኢቫንጀሊካልስ አማኝ ስለ ሴኩላር ሙዚቃ ምን ታምናላችሁ ብሎ ቢጠይቅ ነው አይደለም ሴኩላር ሙዚቃ መጥፎና ጥሩ አለ እንጂ ኃጢአት አይደለም ብለው ይነግረዋል። ህዝቡ የሚያምነው ያንን ነው። ከዛው ስከራ አንዳንድ ሰዎች በዚህ ጉዳይ ላይ ሊጽፉ ይችላሉ። እዚህና እዛ አንዳንድ ሀሳብ ይጻፋል። በሰሜን አሜሪካ ስንሄድ ደግሞ ፍጹም የተለየ ጉዳይ ነው። በዚህ ጉዳይ ላይ አጽንተው የሚጽፉት ሰዎች የሚጽፉት ከሬሲዝም ላይ ተመስርተው ነው። የነጭን የበላይነት ለማሳየት የተጻፉ ጽሁፎች ናቸው። በሚያሳዝን መንገድ ግን የኔው ኢትዮጵያውያን ወንድሞቼ ያንን ነጭ በሬሲዝም ላይ ተመስርቶ የጻፈውን መጽሐፍ ጠቅሰው የለም ነጮች እኮ ሴኩላር ሙዚቃን ኃጢአት ነው ይላሉ ብሎ ለማሳመን ይሞክራል። በተለይ ከሶስት አይነት ሴኩላር ሙዚቃዎች አሉ። ክላሲካል ሴኩላር ሙዚቃ አለ፣ ጃዝ ሙዚቃ ሴኩላር አለ፣ ፖፕ አለ። እነዚህ ነጮች ግን የሚጽፉት ጃዙን ወይንም ፖፑን በመውቀስ ነው። ሞዛርትን ሴኩላር ሙዚቃ ኃጢአት ነው የሚል አንድ ፈረንጅ አታገኙ፣ ወይንም ደግሞ ባህን ሴኩላር ሙዚቃ ኃጢአት ነው የሚል አታገኙ። ነገር ግን ጃዝን ሲነሳለት ኃጢአት ነው ብሎ የሚጽፉ አንዳንድ እጅግ በጣም ጥቂት ሰዎች አሉ። የእነሱ ምክንያታቸው ምንድን ነው? የጃዝ አባት ማን ነው? ብሉስ ነው። የብሉስ አባት ደግሞ ማን ነው? አፍሪካዊ ሙዚቃ ነው። አፍሪካዊ ሙዚቃ ማለት ደግሞ አጋንንታዊ ነው ብለው ያምናሉ። ስለዚህ ይሄ ከዘር ጋር የተያያዘ ነገር ነው እንጂ እንደ ማስረጃ የሚቀርብ ክብደት ያለው ነገር አይደለም። ማናችሁም ከዚህ መሃል ሄዳችሁ ኮሪያ ብትሄዱ፣ አፍሪካ ውስጥ የትም ቦታ ብትዞሩ፣ አውሮፓ ውስጥ የትም ብትሄዱ፣ አውስትራሊያ ብትሄዱ፣ እግዚአብሔር እድል ሰጥቶኝ ብዙዎች ሀገሮች ተጉዣለሁኝ፣ ይሄ ደግሞ የእኔ አንገብጋቢ ጉዳይ ስለሆነ ጥናት አድርጌበታለሁ፣ ህብረተሰቡ ሴኩላር ሙዚቃ ኃጢአት ነው አይልም። ይሄ የትም አይገኝም። ኢትዮጵያና ኢትዮጵያ ውስጥ ብቻ ነው ይሄ ችግር ያለው። ይሄ ለምን ሆነ? ገላትያ 5:1 ስለምንጠቅስ ነው። ትውፊታችን ምን ላይ ተመሰረተ? በገላትያ 5:1 ላይ ተመሰረተ። ገላትያ 5:1 ደግሞ አግባብ ያልሆነ ቃል ስለተጠቀመ ወደዚህ አይነት ነገር ውስጥ አመጣን። ጊዜ በጣም ስለሚሄድብኝ ወደሚቀጥለው ጉዳይ ልለፍ። በኋላ በጥያቄ ሊነሳ ይችል ይሆናል። ሁለተኛው ጉዳይ ሙያን የመረዳት ችግር። አብዛኛው የወንጌል አማኝ ስለ ሴኩላር ሙዚቃ ያለው መረዳት እጅግ በጣም ውስን ነው። ሙዚቃን እንደ ሙያ የመቀበል ችግር የፕሮቴስታንቱ አማንያን ችግር ብቻ ሳይሆን በሀገሪቱ ውስጥ ስር የሰደደ የቆየ ባህል ነው። ይህ ባህል በመንፈሳዊነት ታጅቦ በተዛባ ትርጉም ላይ ተመርኩዞ ሲመጣ አቅሉን ወደ ሳተ ጽንፈኝነት ማህበረሰቡን ወሰደው። ሌሎች ተዛማጅ የሆኑ ሴኩላር ኪነጥበባዊ ሙያዎችን ማለትም ሴኩላር ቲያትርን፣ ሴኩላር ልቦለድ ድርሰትን፣ ሴኩላር ሲኒማን፣ ሴኩላር ግጥምን ወዘተ ሲቀበል ሴኩላር ሙዚቃና ባለሙያዎችን ግን ጥቅስ እያጣቀሰ ውግዝ ብሏቸዋል። መቼስ ያለ ግጥም ዘፈን የለም፣ ግጥም ደግሞ ኃጢአት ነው የሚል ትውፊት የለንም። ታዲያ ይህ ምን የሚሉት ሎጂክ ነው? ደግሞ አለሁኝ፣ መቼስ ያለ ግጥም ዘፈን የለም። ሁሉ ሰው ዘፈን ይወዳል፣ ግጥም ይወዳል። እኛ ሀገር እንዲሁም ቅኔ ይወዳል፣ የቅኔ ወዳጅ ሀገር ነው። መቼስ ያለ ግጥም ዘፈን የለም፣ ግጥም ደግሞ ኃጢአት ነው የሚል ትውፊት የለንም። እኔ ሰምቼ አላቅም ግጥም ኃጢአት ነው የሚል ትውፊት። አዳብረን ከሆነ እንግዲህ እኔ ሳላቅ እንጃ። እንግዲህ ታዲያ ይህ ምን የሚሉት ሎጂክ ነው? ሙዚቀኛነትን እንደ ሙያ ለማየት አለመፈለግና ልጆቹን ወደዚህ ሙያ ልባችሁ ካደላ በተቻለ መጠን ዲስካሬጅ በማድረግ ተስፋ እንዲቆርጡ ማድረግን ይመርጣል። በተለይ ደግሞ ከፕሮቴስታንቱ ቤተ እምነት አካባቢ ከሆነ ጫናው ይበረታል። ለዚህ ነው 10ና 20 አይደሉም በመቶዎች የሚቆጠሩ ሙዚቀኛ ልጆችን ከቤተ ክርስቲያን ያጣ ነው። አንድ የታወቀ ዘፋኝ ወደ ቤተ ክርስቲያን መጣ፣ 100 ሙዚቀኛ ግን ከቤተ ክርስቲያን ወጣ። ሂሳባችን 0 ድምር ነው። ይሄ እንዴት እኔን እንዴት አያንገበግበኝም? ያንገበግበኛል። ምርጫ የለኝም ከመንገብገብ ውጪ። የሀገር የወንጌል አማንያን የሴኩላር ሙዚቃ መጥፎነትና ኃጢአትነት ደረጃ ከፍ ለማድረግ ያላመሳሰሉት የክፋት አይነት ያለ አይመስልም። ሙዚቃን ከጫት ጋር፣ ከማጨስ ጋር፣ ከድራግ ጋር፣ ከሴተኛ አዳሪነት ጋር ወዘተ ያመሳሰሉታል። በመጀመሪያ ደረጃ ሙዚቃን የሚያክል አንድ ሙያ ከእንዲህ አይነት ነገር ጋር እያወዳደሩ ለምሳሌ ያህል ሴተኛ አዳሪነት ሙያ ነው እና ሴኩላር ሙዚቃ መጫወትም እንደ ሙያ እንቁጠረው ወይ እያሉ በማሾፍ ማለት ነው እያሉ በንጽጽር ማቅረብ ሙዚቀኞቹ በብዙ ዓመት የትምህርትና የድካም ውጤት ያገኙትን ሙያ ህብረተሰቡ በምን ያህል የወረደ ደረጃ እንደሚያየው ነው የሚያሳየው። ሲቀጥል አንድ የወንጌል አማኝ አንድን ነገር የሚትሆ ኃጢአት ነው አይደለም በሚል ሂሳብ ማወራረድ አይደለም። አንድ የወንጌል አማኝ አንድን ነገር ኃጢአት ነው ብሎ የሚተው ለእግዚአብሔር ክብር ለሰዎችም ጥቅም
እንደማይሆን ሲያውቀው ነው። ኃጢአት ነው አይደለም በሚል እሳቤ አይደለም ይሄንን የሚያደርገው። ይግን ሙዚቃን ብቻ የሚመለከት አይደለም ማንኛውንም ሙያ የሚመለከት እንጂ there is no exception to the rule to every profession ነው የነገር መሆን ያለበት። ፊልም መስራት ቢሆን ማለት ፊልም መስራት ቢሆን ድርሰት መድረስ ቢሆን ግጥም መክተም ቢሆን ወይንም ሌላ ኪነጥብ ከኪነጥብ ውጪ ያለ ሙያ ቢሆን አንድ አማኝ ኃጢአት ነው ብሎ የሚተው ለእግዚአብሔር ክብርና ለሰዎች ጥቅም የማይሆን ሲሆን ብቻ ነው። ታዲያ ሴኩላር ሙዚቃ እንደሱ አይደለም እንዴ የሚል ሙግት የሚነሳው ማህበረሰቡ ስለ ሴኩላር ሙዚቃ ያለው ሳቤ በጣም ውስን ስለሆነ ነው። ሴኩላር ሙዚቃ ከላይ ከተቀስኳችሁ የኢንተርቴይንመንት ሙያዎች በምንም አይለየም። ከሰዓሊነት፣ ከደራሲነት፣ ከገጣሚነት ወይም ከፊልም ሰሪነት የተለየ ቅድስና አይጠበቅበትም። ፊልም ሰሪ ስንል ተዋናዮቹን ብቻ ማለታችን አይደለም። የካሜራማኑን፣ ሳውንድማኑን፣ የመብራት ሰራተኛዋን፣ አልባሳትና ሜካፕ ሰራተኛውን ሁሉ ይመለከታል። በዚህ ውስጥ ደግሞ የተሳተፉ በርካታ ወጣት የወንጌል አማንያን ባለሙያዎች በአሁን ጊዜ ይገኛሉ። እነዚህ ሁሉ ተቀብለናቸዋል። በሙዚቃ ውስጥም ደግሞ እንደዚሁ ነው። ዘፋኙ ብቻ አይደለም ከፊት የሚታየው፣ ከኋላ ያሉት ሙዚቀኞች፣ ጊታሪስቱ፣ ድራመሩ ሁሉ እነዚህን ሁሉ ይጠቀልላል። ልክ የፊልሙን ሁሉን ይጠቀልላል እንዳል በሙዚቃውም ደግሞ እንዲሁ ሁሉንም ይጠቀልላል። በእነዚህ ሙያዎች ውስጥ የሚተላለፉ ኢ ክርስቲያናዊ የሆኑ ስራዎች ሁሉ ውግዝ ሊባሉ እንደሚገባ ሁሉ በእነዚህ ሙያዎች ውስጥ የሚተላለፉ የጽድቅ ስራዎች፣ መልካም ስራዎች፣ ክርስቲያናዊ የሞራል አስተምሮቶች ጋር የማይጋጩ ሁሉ ማለት ነው ሊበረታቱና ቤተ ክርስቲያንን በእነዚህ ሙያዎች ውስጥ የሚሳተፉ ባለሙያዎችን ለእግዚአብሔር ክብር ለሰዎችም ጥቅም ያለበትን ሙያ ስራ እንዲሰሩ ማስተማር መምራት ይጠበቅባታል። ለሴኩላር ሙዚቃ ከዚህ የተለየ ሚዛን ሊኖራት አይገባም። የሙዚቃ ትምህርት እንደ ማንኛውም ትምህርት ነው። ማን ነው በዚህ መሃል በሰነ ጽሑፍ ትምህርት ወይም በፍልስፍና ትምህርት ውስጥ አልፎ የታዋቂ ጸሐፍትን ወይም ፈላስፎችን ስራ ሳይማር ጸሐፊ ወይም ፈላስፋ ሊሆን የሚችል? ማንም አይኖርም። ወዳጄ ንጉሴ ቡልቻ እዚህ ያው ምስክር የሚሆን ይመስለኛል። ምክንያቱም እሱ የሰነ ጽሑፍ ሰው ነው። ሼክስፒርን ሳያነብ የሰነ ጽሑፍ ሰው ሊሆን አይችልም። በግድ በዛ ውስጥ ማለፍ አለበት። በዚህ ሎጂክ ከሄድን እንዴት ነው አንድ ፕሮፌሽናል ክላሲካል ሙዚቀኛ ሞዛርትን፣ ሹማንን፣ ቤትሆቨንን፣ ሄንድልን ወዘተ ሳያጠናና ሳይሰማ የክላሲካል ሙዚቀኛ የሚሆነው? አንድ ፕሮፌሽናል ጃዝ ሙዚቀኛ ዱክ ኤሊንግተን፣ ማይልስ ዴቪስ፣ ሉዊ አርምስትሮንግ፣ ሞንክን ሳይሰማና ሳያጠና እንዴት የጃዝ ሙዚቀኛ ሊሆን ይችላል? ልብ በሉልኝ። አንድ ፕሮፌሽናል የስነ ጽሑፍ ሰው፣ ደራሲ፣ ገጣሚ፣ አንድ ፕሮፌሽናል ሰዓሊ፣ አንድ ፕሮፌሽናል ተዋናይን ወዘተ በዘርፉ ያሉትን ቀደምት ባለሙያ ስራ ሳያጠናና ሳይማር ለሙያው ብቁ የሚሆነው በጭራሽ አይቻልም። ለሙዚቃም እንደዚሁ ነው። የሀገሬ የወንጌል አማንያን ግን እነዚህን ከላይ የጠቀስኳቸው ሙዚቀኞች ይሁን ሙዚቃ ዓለማዊ ብሎ ፈርጆ ውግዝ ናቸው ብሏቸዋል። ለመሆኑ አሁን ያሉት የቤተ ክርስቲያን ሙዚቀኞች በእነዚህ የሙዚቃ ስራዎች ካልተማሩ እንዴት ሆኖ ነው በዚህ ሀገር ፕሮፌሽናል ሙዚቀኞችን ማፍራት የሚቻለው? በጭራሽ የማይቻል ነገር ነው። ችግሩ ያለው ሙያን በቅጡ አለመረዳት ላይ ነው። ማጠቃለያ፣ መጽሐፌ ከወጣ ወዲህ ድሮ ሴኩላር ሙዚቃን በተመለከተ ገላትያ 5:21 የሚለውን ጥቅስ በየጊዜው እያነሱ ፊቴ ላይ የሚለጥፉ ሰዎች ይህ ክርክራቸው በተሰበረ ወንበር ላይ ቆሞ አምፖል እንደመቀየር ስለሆነባቸው የሙግት መንገዳቸውን በመቀየር የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉት የሚል ጥቅስ ላይ አዙረውታል። መቼስ ይህ ጥቅስ ሙዚቃን ብቻ የሚመለከት አይመስለኝም፣ ማንኛውንም የህይወት ጉዟችንና ሙያችን የሚመለከት ይመስለኛል። ይህንን ሀሳብ በሶስት ቦታ ከፍዬ ላይ እወዳለሁ። በነገራችን ላይ በመጀመሪያው መጽሐፌ ላይ አሁን ሁለተኛ እትም ገብቷል። ለአዲስ ጸሐፊ በጣም ጥሩ ነገር ነው። በመጀመሪያው እትሜ ላይ ግልጽ ያልሆነ ነገሮች ነበሩ። በተለይ ይህን በተመለከተ የእግዚአብሔርን ክብር በተመለከተ ለማለት የፈለግኩትን በደንብ አልገለጥኩትም እዛ ቦታ ላይ። ያ የመጀመሪያ ጸሐፊነቴ የኔው ችግር ነው፣ አዝናለሁ። በዛ ሀሳቤ አለ እዛ ውስጥ ግን በደንብ አልተገለጠም። በዚህ ቦታ ግን ለማለት የፈለግኩት እንደዚህ ነው። ይህን ሀሳብ በሶስት ቦታ ከፍዬ ላይ እወዳለሁ። አንደኛው ቀጥተኛ የሆነ ክብሩን የምንገልጽበት መንገድ ነው። የዚህም ዋናው መገለጫ አምልኮ፣ ለቃሉ መታዘዝ፣ የንስሐ ህይወት፣ ይቅር ባይነት፣ አሁን ቤተክርስቲያን ተቀምጠን የምናደርገው በቤታችን የምናደርገው ቀጥታ ለእግዚአብሔር ለአምላካችን የምናደርግበት ክብሩን የምንገልጽበት የቀጥታው የአምልኮ መንገዳችን ነው። ሁለተኛው ደግሞ በቀጥታ ለእግዚአብሔር ክብር ብለን የምናደርገው ነገር ሳይሆን ነገር ግን ሁልጊዜም እንደ ክርስቲያን ኑሯችን ሁሉ ነገር በእግዚአብሔር ክብር ማዕቀፍ ውስጥ ስለሚሽከረክር በተዘዋዋሪ መንገድም ቢሆን የአምላክን ክብር እንድናንጸባርቅ ይጠበቅብናል። አንዳንዱ ነገር ቀጥታ አይደለም። ለምሳሌ ያህል ኳስ ጨዋታ ልመከት ብዬ ማንቸስተርና ምናምን ቢጋጠሙ ለእግዚአብሔር ክብር እስቲ ቁጭ ብዬ ኳስ ልይ አልልም። ግን ያንን ጨዋታ ስመለከተው ግን የእኔ ሞቲቭ እንደ እግዚአብሔር ክብር መገለጥ አለበት። ስደግፍም ስቃወምም ዋልግ የሆኑ ቃላቶች መጠቀም የለብኝም። የዚህን ጊዜ እግዚአብሔር ክብር በእኔ ላይ ይገለጣል።
ኳሱን በማየቴ በመጫወት የሚገለጥ ነገር የለም። ስለዚህ ይሄ በተዘዋዋሪ የእግዚአብሔር ክብር በእኛ ላይ የሚገለጥበት ነው። ሶስተኛውና ትንሽ ምናልባት ግሬ የሆነው አሻሚ ፓርቲ ያለው ምን ላይ ነው? ሶስተኛው ክፍል ምናልባት በግልጽ ወይም በተዘዋዋሪ መንገድ ቢሆን ከአምላክ ክብር ጋር ምንም ግንኙነት የሌለው የሚመስሉን አንዳንድ ነገሮች ይኖራሉ። ለምሳሌ ያህል የቤትሆቨንን ኦፐስ 15 የሚባል ክላሲካል ሙዚቃ ብሰማ፣ ኦፐስ ማለት ቁጥር ማለት ነው። በጣም ብዙ ሺህ ድርሰት ስለደረሱ እነዚህ ሰዎች ብዙ ጊዜ በቁጥር ነው የሚጠሩት ድርሰታቸው። እነዚህ ሴኩላርም ሳከርድም ሁለቱንም ድርሰት የደረሱ ሰዎች ናቸው። የቤትሆቨንን ኦፐስ 15 ብሰማ ሙዚቃ ብቻ ነው፣ ቃሉ ላይ የለበትም። ስለዚህ ለእግዚአብሔር ክብር ነው አይደለም የሚል ነገር አሻሚ ግሬ ኤሪያ ሊሆን ይችላል። ምክንያቱም ስሰማው እኔ የተሰማኝ ስሜት ነው፣ ልወደውም ልጠላውም እችላለሁ፣ እንደ ስሜቴ ነው ማለት ነው። በዚህ አጭር ጊዜ ውስጥ በዚህ ሴኩላር ሙዚቃ አካባቢ የሚነሱ በርካታ ነገሮች ለመዳሰስ ባልችልም አንዳንድ አንኳር ነገሮችን ጠቅሼ ላልፍ እችላለሁ። አንዱ ስጋ መብላት ወንድሜ የሚያሰናክል ከሆነ እስከ ዘላለም ባልበላስ የሚለው ሀሳብ ነው። ስጋ መብላትና ለመብላት በትምህርት ሊስተካከል የሚችል ነገር ነው እንጂ ዘላለማዊ ዘላቂ ነገር አይደለም። መብላት የሚያሰናክለው ከሆነ ወንድሜ መብላት ችግር የለው አስተምሬ አብረን እንበላለን። ይሄው ነው መጨረሻ ማስተማር ነው ያለብኝ እንጂ ዘላለማዊ ነገር ሁልጊዜ የሚዘልቅ ነገር አይደለም። መብላት አለመብላት ምን ላስተምረው፣ ከገባው አብረን እንበላለን። ሴት ሁለተኛው ዘፈን ሰማን አልሰማ ምን ይጠቅመናል? ምንም ምንም አይጠቅመንም፣ ምንም አይጎዳንም። ስለ መስማትና ለመስማት አይደለም ታሪኩ ያለው፣ ስለ ፕሮፌሽኑ ነው ጉዳዩ ያለው። በዚህ ፕሮፌሽን ውስጥ የገቡ በመቶዎች የሚቆጠሩ ወጣቶችን በየቀኑ እያጣናቸው ነው። ጥያቄ ያለው የኢትዮጵያ ፕሮቴስታንት ቤተክርስቲያን ኢቫንጀሊካል ቸርች ሙዚቃን አስ ፕሮፌሽን እንዴት ማየት አለባት የሚለው ጥያቄ ነው። እኔ ያሬድ ሙዚቃ ትምህርት ቤት ተማሪ ሳለሁ ሁለት ብቻ ነበር ከኢቫንጀሊካል ቸርች የመጣን ሁለት በሰባዎቹ አጋማሽ። አሁንስ እኔ የተወሰኑት ጋር አስተምራለሁ፣ ከ60% በላይ የሙዚቃ ትምህርት ቤት ውስጥ ተማሪዎቹ ከኢቫንጀሊካል ባክግራውንድ የመጡ ናቸው። ላለፉት 7-8 ዓመታት 9 ዓመታት ምናልባት 400-500 ተማሪዎች ተመርቋል። ከዛ ሙዚቃ ትምህርት ቤት የት ናቸው ያሉት? ሁላችሁ መልሱ ታውቁታላችሁ። 20-30 የማይሆኑ ሙዚቀኞች ቤተክርስቲያን እናያለን። የተቀሩትስ ህይወታቸው ጠፍቷላ፣ ተበላሽተዋላ፣ ድራሻቸው ጠፍቷላ ከቤተክርስቲያን። ለምን? ይሄ ትውፊታችን ያጠፋቸው። የምሞግተው ለዚህ ነው። ጩኸቴ ያለው አንተ ወንድሜ ሙዚቃ ሰማህ አልሰማህ አይደለም። ሙዚቃን ግን ፕሮፌሽናላቸው በማድረጋቸው የተነሳ ግን ህይወታቸው የጠፋባቸው ግን ኢን ሀንድረድስ በሚቀጥሉት ደግሞ ጥቂት ዓመታት ኢን ታውዘንድ የሚሆኑ ኢቫንጀሊካልስ አማኒ ያንግ ወጣቶች አሉ። ዊ ሃቭ ቱ ጊቭ አን አንሰር ፎር ዛት። ዛትስ ዘ ቻሌንጅ። በመጨረሻ የመጨረሰው እችን ቃል በማለት ይሆናል። ሌላም አለ ኦፍኮርስ፣ ዘመናዊነት ወደ ኢትዮጵያ ማምጣት ምናምን የሚሉ ነገሮች አሉ። እንግዲህ እሱን በኋላ እናየዋለን ጊዜ ከተገኘ። መደምደሚያ ቃሌ ይሄ ነው። በትውፊት የደበዘዘውን መነጽራችንን አውልቀን በእውነትና በፍቅር የጸዳውን መነጽር ልናጠልቅ ይገባናል። ደግሟለሁ። በትውፊት የደበዘዘውን መነጽራችንን አውልቀን በእውነትና በፍቅር የጸዳውን መነጽር ልናጠልቅ ይገባናል። ከእውነት በላይ የሆነ ትውፊት የለም። ከፍቅር በላይ የሆነ ትውፊት የለም። ከእውነት በላይ እንዲሁም ከፍቅር በላይ የሆነ ትውፊት የለም። አመሰግናለሁ። እሺ፣ አሁን ከዚህ ቀጥሎ ወንድማችን ሰለሞን አበበን እጠራለሁ። ስለተሰጠኝ እድል እግዚአብሔርን አመሰግናለሁ። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሰላም ሰላም እላችኋለሁ። ወደ ጉዳዩ እገባለሁ። እንግዲህ ልንነጋገርበት ያለው ርዕሰ ጉዳይ ለክርስትናው ዓለም እንግዳ ሀሳብ አይደለም። በዚህ ወቅትና በእኛ መካከል ግን ወቅታዊና አንገብጋቢ ነገር ወይም ሆት ኢሹ የሚሉት እንዲሆን ያደረገው ምክንያት ግን ጎልቶ የወጣው የወንድማችን ዮናስ ጎርፌ ቤት ያጣው ቤተኛ መጽሐፍ ለህትመት መብቃቱን ተከትሎ ነው። ወንድም ዮናስ በመጽሐፉ በለቀቃቸው አስተያየቶቹና ሙግቶቹ ምክንያት ጠንከር ያለ ትችትና ተቃውሞ ከየአቅጣጫው ገጥሞታል። እንደ ከተፎ መድኃኒተኛ የቆጠሩት ደጋፊዎችም አላጣም፣ ቁጥራቸውም ቀላል አይመስለኝም። ስለሆነም በአንድ በኩል የመዝሙርና ዘፈን ምንነት ልዩነትና አንድነትን ለመተንተን በሚሹና የዘፈንን ኃጢአትነት በሚያጸኑ የዘፈን ተቃዋሚዎች ብዬ ነው የጠራኋቸው። በሌላ በኩል ደግሞ ክርስቲያኖች መርጠው ሊዘፍኑ ወይም ሊያዳምጡ የሚችሏቸው ዘፈኖችና የሚዘፍኑባቸው ሁኔታዎች ሊኖሩ እንደሚችሉ በሚሟገቱ ወገኖች መካከል ክርክሩ ተጧጡፎ ከርሟል። ወንድማችን ሲያቀርብ ስለ ሙዚቃ እንዳለ ከነ ከረጢቱ ነው የሚናገረው። ግን ክርክሩ በማህበረሰብ ውስጥ ያለው ግን ዘፈን ላይ ነው እያጠነጠነ ያለው። ልዝፈን፣ ላዳምጥ፣ ዘፈን እንዴት ላድርገው የሚል መሆኑ መያዝ ይኖርበታል። ጉዳዩ በአጭር ጊዜና በቀላል ሀተታ ወይም በሰሞኑ አይነት ቱማታ ብቻ እልባት አግኝቶ ያከትማል የሚል ግምት የለኝም። ገና ይቀጥላል።
በምሳሌ ነው መናገረውና የጠርሙሱን ውሃ ፈንቅሎ የወጣው ጂኒ ተገቢና በቂ ምላሽ እንዲሁም የሰከነው ይት ይሻል ይመስለኛል። ይሄ ሐሳቡ ላይ አይደለም ያልኩት፣ አንዳንድ ጊዜ ታፍኖ የተያዘ ነገር ሲወጣ ለማለት ነው እንጂ ምንም የተለየ ቅኔ ተደርጎ እንዳይወሰድ። ከልቤም ነው ደግሞ በእግዚአብሔርም ፊት ነው ያለሁት። በትህትናና በአክብሮት በእውቀት በግልጽነት በርህራሄ በክርስቲያናዊ መደማመጥ መሬት የረገጠ ውይይትና ሙግት መካሄድ ይኖርበታል። ቤተክርስቲያን በእንዲህ አይነቱ ወቅት እንደሚጠበቀው ለመንጋው መመሪያ ማስተላለፍ ሳይኖርባትም አይቀርም ይሆናል። የተነሳውን ጥያቄ ምላሽ ለመስጠት ከሌጣ የቃላት ትርጉም ማለት ትራንስሌሽን ሐሳብና የቃላት ምርጫ በተጨማሪ መታየት የሚገባቸው ስናፈታታዊ ማለትም ሄርሜኒውቲካል ወይም ኢንተርፕሬቴሽናል የሚባለው መጽሐፍ ቅዱሳዊ ነገረ መለኮታዊ ባህላዊ ማህበረ ልቡናዊ ታሪካዊና ስነ ምግባራዊ ቅይድና መርህ ያስፈልገናል። ማለት ፍሬምወርክ እና ፕሪንሲፕል፣ እነዚህ ሁሉ ፍሬምወርክ እና ፕሪንሲፕል ነው ክርስትናን የሚገዛው ክርስቲያንን የሚገዛው። እሱን መተለምን ይጠይቃል። ያልጠራው እንዲጠራ፣ ያልተበጠረው እንዲበጠር፣ ያልተመዘነው እንዲመዘንና የተሻለውን እንድንይዝ እግዚአብሔር ሉዓላዊ ዳኛችን፣ ክርስቶስን ዋነኛ አጀንዳችን፣ ቅዱሳት መጽሐፍትን ስልጣናዊ መመሪያችን፣ ልቡናችንን ደግሞ ትሁትና ታዛዥ በማድረግ እንድንመካከር እግዚአብሔር ይርዳን። ስለዚህ ዘፈን ምንድን ነው? መዝሙርስ? ዝማሬስ? ቃሉን ወይም ቃላቱን ለመተርጎም ወደ መዛግብተ ቃላቱ ብቻ መሄድ ያዋጣናል ወይ? ደግሞስ የትኛው መዝገበ ቃላት? ሰፋ ባለ ተያያዥና የጎንዮሽ ሐሳቦች የተዋቀረ ብያኔ መስጠትስ ይቻላል? ትርጓሜው ቋንቋዊ ብቻ ነው ወይስ ሙያዊ? ለምሳሌ ወንድማችን ሙያዊ በሆነ መንገድ እንደሚተረጉመው ማለት ነው። ማህበረሰባዊ ነው ወይስ ሃይማኖታዊ? ሃይማኖታዊ ጠገግ ካለውስ ክርስቲያናዊ ነው ወይስ በደምሳሳው በሁሉም ሃይማኖት ስምምነት ያለው ብያኔ ማግኘት ይቻላል? ክርስቲያናዊስ ከሆነ ወንጌላዊ ነው ወይስ ኩላዊ? ደግሞስ በዘፈንና በዝማሬ መካከል ልዩነትና አንድነት አለ? አለ ከተባለ ምን አንድ አደረጋቸው? ከተለያዩስ ምን ለያያቸው? መንፈሳዊና ዓለማዊ የሚባል ነገር አለ ወይ? መንፈሳዊና ዓለማዊ የሚባል ነገር ካለ እንዲህ አይነት ክበብ ካለ መንፈሳዊና ዓለማዊ ሙዚቃ ሊኖር ይችላልን ወይስ አይችልም? ይህን ሁሉ የምልበት ምክንያት አለኝ። እኔ ዛሬ እዚህ መልሰዋለሁ ብዬም አይደለም። የምንሰማው ክርክርና ውዝግብ ከቃሉ ነጠላ ወይም ደረቅ ትርጉም በላይ በተለያዩ ምክንያቶች የተከበበ ስለሚመስለኝ ነው። ለማንኛውም አወዛጋቢው ቃል ኮሞስ ምንድን ነው? ይህ በግራና በቀኝ ለተሰለፉት ወገኖች አወዛጋቢና አከራካሪ የሆነው የጽር ወይም የግሪክ ቃል በገላትያ 5:21 በሮሜ 13:13 እንዲሁም በአንደኛ ጴጥሮስ 4:3 ላይ ጥቅም ላይ ውሏል። ቃሉን አወዛጋቢ ያደረገው በኢትዮጵያውያን ዘንድ በስፋት ግልጋሎት ላይ የዋሉት የአማርኛ መጽሐፍ ቅዱስ ቅጂዎች ለቃሉ አንድ ዘፈንና ዘፋኝነት የሚል ትርጓሜ መስጠታቸው ተገቢ አይደለም የሚሉ ወገኖች በመኖራቸው ነው። ወንድማችንም ያው ያነሳው ጥያቄ እሱኑ ነው። እዚህ ላይ የትርጉም ስራን አስመልክቶ አንድ ሐሳብ ማንሳት ተገቢ ይሆናል። በትርጉም ስራ ውስጥ በመገኛ ቋንቋው ማለትም ሶርስ ላንጉጅ የምንለው ውስጥ ያለው ቃል ለመተርጎም እንዲቻል የመጥለፊያ ቋንቋው ማለት ሪሰፕቲቭ ላንጉጅ የምንለው ንብረት የሆነ አቻ ቃል መፈለግ ሁልጊዜም ቀላል ስራ አይደለም። በብዙ ምክንያቶች አስቸጋሪ የሚሆንበት አጋጣሚ ሞልቷል። ስለዚህ ከባድና አሻሚ የሆኑ ቃላትን ግልጽ በማድረግ ተስማሚነት እንዲኖራቸው ለማድረግ በተርጓሚዎች ጥረት መደረጉ አይቀሬ ነው። ውጤቱ ግን የተሳካ ሊሆንም ይችላል ላይሆንም ይችላል። የሆነ ሆኖ ኮሞስ ዘፈን ተብሎ ሊተረጎም ይችላል ወይ ነው ዋነኛው ጥያቄ። አንዱ አስቀድሜ የማሳየው ይሄን ለመመለስ አስቀድሞ በመገኛ ቋንቋ ያለውን ቃል ኮሞስን ነው ማየት ያለብን። ቀጥሎ ደግሞ በተቀባዩ ቋንቋ ጥቅም ላይ የዋለውን ቃል ዘፈንን እንፈትሻለን። በመጨረሻ ውሳኔ ላይ ለመድረስ ያግዘን ይሆናል። ስለዚህ ኮሞስ ምን ማለት ነው? በተለያዩ መደበኛና ተቀባይነት ባላቸው መዛግብተ ቃላት እንመልከተው። ይሄ መጀመሪያ ላይ የሚታየው የፍሪበርግ ነው። ፍሪበርግ አናሊቲካል ሌክሲከን ላይ ነው። እሱ ላይ እንደምትመለከቱት በዛው በተቀመጠበት መልክ ልታዩት ትችላላችሁ። በጣም የቻልኩትን ያህል ጥረት አድርጌያለሁ። ኢታሊክ ያረኩት ራሱ ምንጩ ኢታሊክ ያረገው ነው ገደል ባለ መንገድ ያስቀመጥኩት። ኮሞስ አስቀድሞ ለወይን አምላክ ተብሎ ይታወቅ የነበረ የዓለማውያን አምላክ የሚል ያስገባሁት እኔ ነኝ። ማለት አምላክ ነው ብዬ እኔ ስፍራ ስለማልሰጠው ለማለት ነው። ለወይን አምላክ በሚደረግ ድግስ ላይ ተሰልፎ መዞር መፈንደቅ በአዲስ ኪዳን ቃሉ ሁል ጊዜም ጥቅም ላይ ሲውል በአሉታዊ ገጽታው ሲሆን እየተጫጫሁ መፈንጠዝ መጠጥ ሊኖረው ይችላል የሚል ጨምር ያለው ምክንያቱም ካሮዝ የሚለውን ለመተርጎም ነው። ፌሽታ መደሳሰት፣ ጭፈራ፣ ድል ያለ ድግስ በሚል መልክ ልናየው እንችላለን። ይህ ጥንታዊ የአህዛብ ልማድ ምን መልክ እንደነበረው ብዳግ ወይም ደግሞ ባግድ የሚባል በጣም የታወቀ መደበኛና ስታንዳርድ የሆነው የግሪክ እንግሊዝኛ መዝገበ ቃላት ምን እንደሚል ላሳያችሁ። ብዙ ጊዜ የማናነሳው አንዳንዱ ካጠናን እስከ መጨረሻው ድቅቅ አድርገን ማጥናት አለብን ማለት ነው።
ምን ይላል ለምሳሌ በዛ ቦታ ላይ ይሄ የብዳግ የሚባለው የነ ቦር የነ አርነት እና የነ ጊንግሪች ባንድ ላይ ሰሩት ነው። በጣም ግዙፍ መጽሐፍ ነው። በየቤተ መጽሐፉ የነገረ መለኮት ትምህርት ቤት ልታገኙት ይችላልላችሁ። አንድ ካሁን በኋላ ሁሉም ሰው ለመማር መታገል ስላለበት እንዲህ ይላል። የኛው ይላል ማለትም የምዕራባውያን ማለቱ ነው ክብረ በዓል ከሆነው ማርዲግራስ ጋራ አስተያዩት ይላል። ያንን በዓል በምን መልክ እንድናየው ለማስተያየት የኛን ማርዲግራስ ይው ይላል። ማርዲግራስ ምንድነው? ማርዲግራስ የሚባለው በዓል የአውሮፓውያን የፋቲውስ ዴይ ተብሎ የሚደረገውን የፈረንሳይኛ አቻው ነው ማርዲግራስ። ምንድነው የሚያረጉት? ትልቁ ሁዳዴ የሚባለው ወይም ሌንት በነሱ ወይም ደግሞ በእኛ አብይ ጾም ተብሎ የሚባለው ከመግባቱ አስቀድሞ የመጨረሻ ጊዜ ፋቲ የሆኑ ይሄ ቅባታማ የሆኑ ምግቦችን የሚመገቡበት እና የሚያጠናቅቁበት በዓል ነው። ኮፍያ ነገር አጥልቀው የተለያየ ነገር አድርገው እንደ ካርኒቫል የሚወጡበት ማለት ነው። በምዕራባውያን የተለመደ በዓል ነው። እሱር ጋር ነው ያያያዘው። ለማን ነው አስተያዩት ብሎ ምሳሌ የሚያነሳው ባግድ ማለት ነው። ስለዚህ እሱን ያነሳል ለማየት ምን ይመስል ነበር ያኔ። አሁን ቀደም እንደተባለው በግሪኮ ሮማውያን አማልክት ፊት መደፋት መነሳት ምናምን የሚለው አይደለም። አንድ ዲዮናሲየስ የሚባል የወይን አምላክ ጋራ በተያያዘ መንገድ የጻፉ አሉ። ጥንታውያን የግሪክ የክላሲካል ግሪክ ውስጥ ያሉ ጽሑፎች ውስጥ እሱን እናገኛለን። እና ማርዲግራስ እንደተናገርኩት ነው ከሱ በፊት የሚደረግ ጠቀም ያለ ምግብ እንደ ቀበላ ማለት ነው። በእኛ ሀገር እሱ አይነት የሚደረገውን አይነት ነው ብሎታል። እሱ ውስጥ ያለ ሁኔታ መብላት፣ መደሳሰት፣ መፈንደቅ፣ ዞር ዞር ማለት መጨፈሩን የመሳሰለው ማለት ነው። ሎኦኒዳ እንደዚህ በሚል ፈቶታል። ከፖቶስ ጋር አያይዟል። ፖቶስ ከፖቶይ ተብሎ ተጠቅሷል። በተለይ ከስካር ጋር ከተያያዘ ምን አይነት ትርጉም ሊኖረው እንደሚችል ለማሳየት በዛ መልክ አስቀምጧል። ገደብ የለሽ በሆነ የአልኮል መጠጥና በምግባረ ብልሹነት እርካታ ለማግኘት የሚደረግ የመጠጥ ፓርቲ ወይም ቅጥ ያጣ ድግስ ወሲብ ሊኖርበት ይችላል። እዛም ላይ እኔ ጨምሬበታለሁ። ወይም እኔ እንዲያውም እብደት ቀረሽ ፌሽታም ብየዋለሁ። ጭፈራ፣ ልቅ ፈንጠዝያ፣ እነዚህን ሁሉ ማየት እንችላለን። ወደ ሊድል ስኮት ደግሞ ልውሰዳችሁ ቶሎ ቶሎ ብዬ፣ ምክንያቱም እነዚህ ላይ ስል ሰዓቱ እንዳይገፋ። ይሄኛው መዝገበ ቃላት በዋነኛዎቹ ትርጓሚዎች አኳያ ቀደም ብዬ ከጠቀስኳቸው ጋር ይስማማል። እነዛ ዋነኛዎቹ የሚባሉት ምንድን ናቸው? ኦርጂስ፣ ሪቨል እና ካሮዝ የሚለው ነው፣ ወይም ካሮዚንግ የተባሉት ናቸው። በኋላ ላይ አነሳዋለሁ እነዚህን ሶስት ቃላት እንዴት እንግሊዝኛ የትርጉም መጽሐፍ ማለት ነው ቅጂዎች እንዳዩዋቸው። ይሄኛው መዝገበ ቃላት በዋነኛዎቹ ትርጓሚዎች አኳያ ቀደም ብዬ ከጠቀስኳቸው ጋር ይስማማል። ነገር ግን አቀማመጡ እንደዚህ ነው። የመንደር የሰፈር ፌሽታ ወይም ድግስ፣ ጭፈራ፣ ልቅ ፈንጠዝያ ወይም ፍንደቃ ይለዋል። እዛው በእንትኑ ላይ ልታዩት ትችላላችሁ። ይለጥቅና ግን በብሉያይ ግሪክ ምንጮች የሚባሉት የነ ለምሳሌ ሆሜሪክ ሆሚሊስ አይነት ውስጥ ምን ተብሏል፣ በነ ሄሮዶቱስ ጽሁፎች ውስጥ ምን ተብሏል የመሳሰሉት ማለት ነው። በእነሱ ውስጥ ካለው ይነሳና አንዳንድ ሀሳቦችን ይነግረናል። በሆሜራዊ አሪስቶፋነስ ድርሰት ውስጥ ይሄ አሪስቶፋነስ አንድ የታወቀ ኮሚክ ነው፣ የግሪክ ኮሚክ ድርሰት ጸሐፊ ነው። በእነሱ ድርሳናት ውስጥ ያገለገለበትን ዋቢ በማድረግ እጠቅሳለሁ። የፓርቲው ማጠናቀቂያ ላይ በራሶቻቸው ላይ የተለያዩ ባርኔጣ መሳይ ነገሮችን በማጥለቅ የበሩ ችቦችን በመያዝ በማዜም በመደነስ እየቦረቁ በመጫወት በጎዳናዎች ላይ ተሰልፈው ይሄዳሉ ይላል። በሁለተኛና ሶስተኛ ደረጃ የሰጠን ትርጓሜ መሰረት ደግሞ እንቀጥል ካልን ሁለተኛና ሶስተኛ ሰጥቶናል። የጨፋሪዎች ባንድ፣ ዝም ብሎ ባንድ፣ ያው ባንድ የደስተኞች ቡድን፣ በተለይም ደግሞ በውድድር ጨዋታዎች ላይ ለድል አድራጊ የሚደረግ ሰልፍ ነው ይላል። በተጨማሪ በእነዚህ የፌሽታ ሰልፎች ላይ የሚቀርብ ዘፈን ወይም ግጥም ኦዴ የሚባለው ማለት ግጥሙም ጭምር በዛ ላይ የሚቀርበው ጭምር ኮሞስ ሊባል ይችላል ይላል። እንግዲህ ይህን ያህል ካየን ኮሞስን፣ ኮሞስ የተባለውን ቃል ዘፈን ታዲያ ሊባል ይችላል ወይ ነው ደግሞ አሁን ጥያቄው። ኮሞስ የሚለውን ቃል የተለያዩ የእንግሊዝኛ ቅጂዎች በአብዛኛው ከላይ ከቀረቡት ቃላት ከሶስቱ በአንዱ ሊተረጉሙ ይችለዋል። ለምሳሌ ኦርጂስ ይላሉ ኤንአይቪ ኤስቪ፣ ሌሎችም እኔ ዝም ብዬ ምሳሌ ነው ማነሳው። ሪቨሊንግስ ብለዋል ኬጂቪ፣ ኤኤስቪ እና ጄቢ። ካሮዚንግ ለፍጥነት ስል ነው የማልተነትናቸው የትራንስሌሽኖቹን አይነቶች። ካሮዚንግ ብለዋል ቢኤስቢ፣ ኤንኤኤስቢ፣ ኤችሲኤስቢ። ዋይልድ ፓርቲስ ወይም ፓርቲንግ ብለዋል ኤንኤልቲ፣ አይኤስቪ። ራይቸስ ፊስቲንግ ብሏል ለምሳሌ ዌይማውዝ ኒው ቴስታመንት ማለት ነው። የአማርኛዎቹ ደግሞ በ1886 የተተረጎመው ማሶልሶል ብሎታል። ማሶልሶል ምንድን ነው የሚል ጥያቄ ሊነሳ ይችላል። ስሩ ሰለሰለ በሚለው ሆኖ እንደ አንሰለሰለ ነገር ነው። ምንድን ነው ካል አዞረ፣ አንቀዠቀዠ፣ አንቀለቀለ ማለት ነው።
ስለዚህ ማንሶል ሶል ማለት ማዞር ማንቀሽቀሽ ማለት ነው። በሱ ተጠቅሟል። ዘፈን ዘፋኝነት የሚል ደግሞ የቀዳማዊ ኃይለ ሥላሴ ትርጉም በ1954 በተለምዶ ምንለው በሶስቱም ጥቅሶች ላይ ማለትም በገላትያ እነዚህ ሶስቱ ጥቅሶች የሚባሉት ከዚህ በኋላ ሁለቱ ጥቅሶች ስል እንድንረዳ ሶስቱ ጥቅሶች ማለት ገላትያ 5:21 ሮሜ 13:13 እና አንደኛ ጴጥሮስ 4:3 ማለት ነው። ስለዚህ በሶስቱም ጥቅሶች ላይ ይሄንን አስቀምጧል። አዲሱ መደበኛ ትርጉም ሮሜ 13:13 እና አንደኛ ጴጥሮስ 4:3 ላይ ጭፈራ ብሏል። ነገር ግን ገላትያ 5:21 ላይ በዛው ዘፋኝነት የሚለውን ተቀብሎ ቀጥሏል። ቅጥ ያጣ ፈንጠዝያ የሚል ደግሞ አዲሱ ትርጉም የታረመው ይሄ አዲሱ ትርጉም የታረመው ማለት የ1954ን አይደለም ያረመው። አዲሱ ይሄ መረዳት ያስፈልጋል። አዲሱ ትርጉም የታረመው በ1997 በኢትዮጵያ መጽሐፍ ቅዱስ ማህበር የታተመው በ1980 ዓመተ ምህረት ቀለል ባለ አማርኛ ተብሎ ተተርጉሞ የነበረው ወይም በልማድ በዛ ላይ አዲስ ትርጉም ይል የነበረው ነው ያረመው ማለት ነው። እሱ የታረመው ሲባል እሱ መሆኑን መረዳት አለብን። ምክንያቱም የ1954 ቅጂ በእርማት ላይ እንዳለ አቃለሁ። በተወሰነው የብሉይ ኪዳን መጽሐፍት ላይ ደግሞ የተወሰነ ጊዜም ተሳትፎ ነበረኝ። በአዲስ ኪዳኖቹ ላይ አይደለም ማለት ነው። ግን ምንም ታርሞ የወጣ ነገር የለም እሱ ማለት ነው። 1954 ታርሟል ብለን እንዳናስብ ማለት ነው። ያማርኝ እንዳልኩት በእነዚህ ከመጽሐፍ ቅዱስ ጥንታዊ ትርጉሞች ቀዳሚ በሆነው አንድ ነገር ይሄን አጥኖት ልስጥ። የትም ቦታ ኖሮ ያቅም እንደኛ አይነት ብለን እንዳንል የአራማይክ ፔሺታ ማለት ይሄ ከጥንታዊ ቅጂዎች የአዲስ ኪዳን ግሪክ መጽሐፍ ቅዱሳችን ወደ ሌሎች ቋንቋዎች ሲተረጎም ቀዳሚ ከሚባሉት መካከል አንዱ የአራማይክ ፔሺታ ነው። ቡልጌት እንኳን ከሱ በኋላ ቀጥሎ የመጣ ነው ላቲን ማለት ነው። ስለዚህ በአራማይክ ፔሺታ ላይ ጥቅም ላይ የዋለው ቃል ዝሞር ነው። ምንድነው ያልን እንደሆነ ዘፈን ማለት ነው። ልክ እንደኛው ማለት ነው። ወይ በእንግሊዝኛው እንበለው ቃል ሙዚክ ወይም ሲንግንግ ማለት ነው። ስለዚህ ጆን ጊልስ በማየት ለዚህ ጠቃሚ ይሆናል። ከዚህ በተጨማሪ የአረብኛው መጽሐፍ ቅዱስ የተጠቀመው ይሄንኑ ዘፈን ወይም ሲንግንግ ወይም ሙዚክ የሚል ሐሳብ የያዘ የአረብኛ ቃል ነው። አሁን እንግዲህ እኛን ያወዛገበ ወደሚገኘው የአማርኛው ዘፈን እንምጣ። ዘፈን ምንድነው ማለት አለብን። ምክንያቱም ያንን ኮሞስን አየን። እሺ ዘፈንስ? ደስታ ተክለ ወልድ ሊቁ ዘፈንን ሲተረጉሙ ቅንቀና፣ ግጥም፣ እንጉርጉሮ ይሉታል። አሁን በሙዚቃ ትርጉም ሲሰጥ ወንድማችን ዮናስ ዜማ ሲደመር ግጥም እኩል ይሆናል ዘፈን ወይ መዝሙር ነው የሚለው። ግን መዝገበ ቃላቱ ቅንቀና፣ ግጥም፣ እንጉርጉሮ ማስ ወይም መዝፈንን ደግሞ ሲሉ ሲተረጉሙ ማቀንቀን፣ ማውረድ፣ ማዜም፣ ማንጎራጎር፣ መግጠም ደግሞም በጎንዮሽ ትርጉሙ መንቀጥቀጥ፣ መንዘፍዘፍ ብለውታል። በተጨማሪም መዝለል፣ ማጨብጨብ፣ መጨፈር ይሉታል። ዘፋኝነትንም ዘፋኝንን ሲተረጉሙ የሚዘፍን አውራጅ፣ አንጎራጓሪ፣ ዘፈን ወዳድ ይሉታል። ሊቁ ኪዳነ ወልድ ክፍሌ በበኩላቸው የግዕዙን ስር ዘፊን የሚለውን ይዘው በመነሳት ምክንያቱም የዚህ ሁሉ ኮንቴክስት ውጤት ስለሆነን ማለት ነው። መዝፈን፣ መወዛወዝ፣ ማሸብሸብ፣ ማጋፈት፣ መዝለል፣ መፈንጨት ይሉታል። አሁን ጥያቄው ማጋፈት ምንድነው የሚልም ሊመጣ ይችላል። ማጋፈት ቁጢጥ ብሎ በእግሩና በእግሩ ላይ እንጠጥ እንጠጥ እያለ አንድ ሰው እየተነፈሰ ሲፈነጭ ማለት ነው አንዱ። ሁለተኛው ማጋፈት ምንድነው ደስታ ተክለወልድ ሲፈቱት ደግሞ ምንድነው ይሉታል? በዛር ሲወርድበት ሰው ሲገዝፍ ይላሉ። ይሄንን መታቁ ይመስላል ዛር ሲወርድበት የሚያሳየውን አይነት። ስለዚህ በዘፈን ውስጥ እነዚህ ሁሉ ነገሮች ታጭቀው ተጠቅጥቀዋል ማለት ነው። ለጥቀውም ስም የሆነውን ዘፈን ሲፈቱ እንዳለ እንዳማርኛው በቁሙ ዝላይ እስክስታ ወይም እስክታ ነው የሚሉት እሳቸው። ያው እስክስታ አለ ማለት ነው በማለት ይተረጉማሉ። የቋንቋው ተናጋሪዎች እና ጸሐፍት ዘፈን የሚለውን ቃል ጥቅም ላይ በዋሉ ጊዜ ከላይ የተዘረዘሩትን የቃሉን ፍቻ ሐሳቦች ጨምሮ ምግባረ ብልሹነት የተጠናወተውን ነገር እንደሚይዝ ያውቁታል። ምሳሌ ልጥቀስላችሁ። አሁን የምጠቅሰው ምሳሌ የተጻፈው በ1961 ዓመተ ምህረት ነው። አለቃ ተገኝ ተአምሩ የአማርኛ ሐረግ በቅኔዎች ሕግ የተዘጋጀ አዲስ አበባ ንግድ ማተሚያ ቤት ላይ ገጽ 31 እንደዚህ ይላሉ። ዘፈን የሚል ርዕስ ሰጡና እጠቅሳለሁ። ዘፈን ሲባል በመሰረቱ ኃይለ ፍትወት የመረዘው ሁሉ ወንድም ሆነ ሴት የፍቅሩን ስሜት የሚገልጽበት ግጥም ነው። ይህ ብቻ ሳይሆን ለክፉም ሆነ ለደግ በአንዱ ላይ የተወረወረውን ግጥም ሌላው በሚገባ የመለሰ እንደሆነ እነገሌ ተዛፈኑ ይባላል የጥቅስ መጨረሻ ይላሉ። እንግዲህ ቀደም ብዬ ካልኩት ሁለት ነባርና ጥንታዊ እንዲሁም ተያያዥ መዛግብተ ቃላት ማለትም
የአለቃ ኪዳን ወልድ ክፍሌና የደስታ ተክለ ወልድ ግዙና ማርኛው እንደምንረዳው ዘፈን ሰፋ ያለ የፍቻይ አውድ ማለትም ሌክሲካል ሬንጅ እንዳለው ነው። ከዚህም የተነሳ በአወዛጋቢዎቹ ምንባባት ላይ ብቻ ሳይሆን በሌሎችም የብሉያትና የሐዲሳት ምንባባት ውስጥ የተለያዩ የዕብራይስጥ የአሮማይስጥና አሮማይስጥ ምለው ቢያንሳንድ ስላለ ነው እና በዳንኤል መጽሐፍ ላይ እና የግሪክ ቃላትን ለመቅዳት ጥቅም ላይ ውሏል። ለምሳሌ ያህል ዘፈን አሁን እንግዲህ ላሳያችሁ ዘፈን ገላትያ 5:21 እነዛ ሶስቱ ጥቅሶች ሶስቱ የአዲስ ኪዳን ጥቅሶች ኮሞስ የተባለውን ቀጥቅጠው ከደበደቡ በኋላ ወገኖቻችን ምንድነው የሚያረጉት? ሌሎች ዘፈን የሚባሉትን ግን ይዘሏቸዋል። ፌር ለመሆን ማለት ነው። ሌሎቹን ለምሳሌ እግዚአብሔር በዘፈን ተመስግኗል፣ በዘፈን ደስ ተሰኝተዋል፣ ማህበረሰቡ ይዘፍን ነበረ የሚል ከብሉይ ኪዳን የተባሉ ጥቅሶች በሙሉ ተጠቅሰዋል። በኋላ አነሳቸዋለሁ። ጥቅም ላይ ውለዋል። በወንድማችን መጽሐፍም ላይ እነዛ ጥቅም ላይ ውለዋል እንዳነበባችሁት። ለምሳሌ እኔ እንግዲህ ዘፈን እንዴት ሰፊ ስለሆነ እንዴት ብዙ ቃል እየተሸከመ ጥቅም ላይ እንደዋለ ሺር ወይም ሺሪም ብዙ ሲሆን ዘፈን መዝሙር፣ ዝማሬ፣ ቅኔ፣ መሐሊ፣ ዜማ ተብሏል። አሁን እነዚህ ማነሳው ምንድነው የሚተረጎመው ያ ቃል በዋለበት አውድ ብቻ ነው ማለት ነው። ምን ሊሆን ነው እዛው ላይ የዋለው ለሚለው ነው። ሺር ዘፈን ተብሎ ተተርጉሟል፣ መዝሙር ተብሎ ተተርጉሟል፣ ዝማሬ ተብሎ ተተርጉሟል፣ ቅኔ ተብሎ ተተርጉሟል፣ መሐሊ ተብሎ ተተርጉሟል፣ ዜማ ተብሎ ተተርጉሟል። ሌላው ማሆል ነው። ማሆል ይሄ ሌላ የዕብራይስጥ ቃል ነው። ሽብሸባ ሽብሸባ የሚለውን ለምንድን ነው የመረጥኩት? ዘፈን ነበር የሚለው ሊትራሊ የ1954ቱ የቀዳማዊ ስላሴ ትርጉም በዘፈን እግዚአብሔርን አመስግኑ ይላል። ለምሳሌ በመዝሙር 150 ቁጥር 4 ላይ ማሆል ነው። ግን እሱ ማሆል ሊትራሊ ከተረጎም ነው ሊሆን የሚችለው ሽብሸባ ወይም ዳንስ ነው፣ ጭፈራ ነው የሚሆነው። የሚባለውን ዘፈን ስንል ወደ አእምሯችን የምናመጣውን ሳይሆን እንቅስቃሴውን ነው የሚያሳየው ማሆል። ስለዚህ እንቅስቃሴውን ዘፈን ብሎታል። ለጣዖት አምልኮ ማርገድን በዚህ ቃል ማሆል በሚለው ለጣዖት አምልኮ ለባዕድ አምልኮ ወይም ለአምልኮ ተባዕድ ለተደረገ ነገር ጥቅም ላይ ዋለ። ዘጸአት 32 ምዕራፍ ማነው ቁጥር 19 ማየት ይቻላል። ሌላው ጸሐቅ ጸሐቅ ሳቅ ስላቅ ጨዋታ ማለት ነው። ይሄን ቃልም ዘፈን ብለን የተተረጎመባቸው ምንባባት አሉ። አሁን ጸሐቅ በአንድ ቦታ መዳራት ሆኖ ጥቅም ላይ ውሏል። ይዳራ ሲዳራ ታየ ዘፍጥረት 26 ላይ ለሚል ጥቅም ላይ ውሏል። ይሄው ሊሳለቅብን ይሄ ዕብራዊ ገብቶ ትላለች የዛ የጶጢፋራ ሚስት። እሱኑ ቃል በሌላ ስፍራ ላይ ግን ማለትም በዘጸአት 19 ለማን ነው 32 ለምሳሌ ቁጥር 19 ላይ ሊዘፍኑም በሉም ጠጡም ሊዘፍኑም ተነሱ የሚለው ጸሐቅ አረጉ ነው የሚለው ማለት ነው። ስለዚህ ዘፈን ተብሎ ተተርጉሟል። በሌሎች ቦታ በሌላ መንገድ የተተረጎመው ይሄው ቃል ማለት ነው። ስለዚህ ሌላው ሁል ወይም ሆውል የሚለው ነው። በመሳፍንት 21 ላይ ማየት ይችላል። ሌሎችም ሞልተዋል። ካራር ለምሳሌ ዳዊት በእግዚአብሔር ፊት ይጫወት ነበረ። በኋላም ላይ ስትጠይቀው ሜልኮል በእግዚአብሔር ፊት ዘልያለው ያለው በቃ ሊትራሊ ከተረጎመ ነው ካራር መሽከርከር ማለት ነው። ስለዚህ በእግዚአብሔር ፊት ተጫወት ሲል እሱን ነው። እኛ ግን ዘፍኛለሁ በእግዚአብሔር ፊት ይኸው የሚለውን ወይም በእግዚአብሔር ፊት ይዘፍን ነበር በሚል ተክቶታል። ሌላው ንጊናህ የሚለውን ቃልም እንዲሁ በዘፈን ተክቶታል። በኢዮብ 30 ቁጥር 9 ላይ እና መዝሙር 69 12 ላይ ማየት ይቻላል። አሁን ይሄ ንጊናህ ይሄው እኔ ለእነሱ መስፈኛቸው ነኝ ይላል። መሳለቂያቸው ነኝ ማለት ሲወረወሩበት በስላቅ ሲመቱ እኔ የመስፈኛቸው ጌጤ ነኝ ማለት ማረፊያው ሰፊ አውድ ሰጥቶ ተጠቅሞበታል ማለት ነው። ከዚህም በላይ ሌሎች ቃላትም ሊተረጉም በቅቷል። ለምሳሌ ማርዜ ይሄ ወይም ሚርዛ በአሞጽ 6:7 ላይ ላነበው እሱን። ስለዚህ በምርኮ መጀመሪያ ይማረካሉ፣ ተደላድለው ከተቀመጡበት ዘንድ ዘፈን ይርቃል ይላል። አሁን እሱ ላይ ጥቅም ላይ የዋለው ማርዜ ነው። ማርዜ ልንተረጉም የምንችለው አንደኛ ሊሆን የሚችለው የሐዘን ፌሽታ የሐዘን ምን ልበል ድግስ ፌስቲቫል ሊሆን ይችላል፣ ወይም ደግሞ ክራይ ኦፍ ሪቨለሪ ነው። ስለዚህ ሂዱና እንግሊዝኛውን ቅጂው በአሞጽ 6:7 ላይ ሪቨለሪ ነው። ሪቨለሪ የሚለውን ግን ዘፈን ብሎ ነው ይሄኛው የተካው ማለት ነው። አመጻ የሞላበትን ድርጊት ለማሳየት ያሳያል። የደስታ ጫጫታ ያለበት ግብዣ ይመስላል። በአዲስ ኪዳንም እንዲሁ በአዲስ ኪዳንም በማቴዎስ 11:17 ላይ አንድ አትሊስት እሱን ልጥቀስ። ምንድን ነው የሚለው እሱ ኦርኬ ማን ነው ኦርኬሳቴ ወይም ደግሞ ኦርኬኦማይ ምንጩ ኦርኬኦማይ የሆነውን ቃል ይሄ ዋሽንት ነፋንላችሁ አልዘፈናችሁም የሚለውን ልክ ወይም ደግሞ እምቢልታ ስንነፋ አልዘፈናችሁም የሚለውን ለመተካት ጥቅም ላይ አውለውታል። እንግዲህ ሌሎችም አሉ። አሁን እኔ ከአዲስ ኪዳን እነዚህም ብቻ ማለት አይደለም፣ ሌሎች 3-4 ቦታዎች ላይ ስለ ዘፈን ጥቅም ላይ የዋለበት አለ። ዘፈን
ሰፊ አውድን የሚሸከም ቃል ነው ወይ በራሱ ካልን አዎ ዘፈንን የበለጠ አሁንም ለማጎልበት በማህበረሰባዊ ግንዛቤው እንዴት ታየ የሚል ነው የቋንቋው ባለቤት የሆነው ህዝብ ዘፈንን የሚገነዘብበት እንድምታዎች ምን ይመስላሉ አንድ ሰው በዚህ ቦታ ላይ ብድግ አርጋችሁ ዘፈን ምንድነው ብትሉት መጀመሪያውኑ የሚያመጣው ዛሬ ማለዳ እዚህ አምልኮ ቦታ ላይ የቆሙት ዘማሪያን ያቀረቡት ነገር አይልም ዘፈን ለሚለው የራሱ ትርጉም ሰጥቶ መድቧል መጀመሪያውኑ ለአምልኮተ እግዚአብሔር ከሚቀርበው ውጪ ያለን ነገር በሙሉ ዘፈን ብሏል ይሄ የማህበረሰቡ ግንዛቤ ነው ማህበረሰቡ ቀድሞውኑ ዘፈንና መዝሙርን ለይቶ አስቀምጧል ለምንድን ነው ይሄንንምለው ቋንቋው የማህበረሰቡ አይደለም ወይ ነው ጥያቄው ስለዚህ ማህበረሰቡ የሚጠቀመው በራሱ ቋንቋ ነው አንድ ልጥቀስ ለምሳሌ ማለት ዞር ብለን ከሁሉም ቦታ ማየት ጠቃሚ ሊሆን ስለሚችል ለምሳሌ ዲያቆን ከዘፈነ ፍየል ደደደደዳ ይሚላል መመለሻ የለውም ነው ያው ቃሉን አልጠቅስም ይሄንን ላንሳል ዝም ብዬ አይደለም ያነሳሁት አንድ ቦታ አንድ ነገር ለማሳየፍ ፈልጌ ነው ፍየል በሙቀት ወይም በቆላ አካባቢ የሚረባ የቤት እንስሳ ነው ይላሉ ይሄን የሚሉት ዜና ማርቆስ እንዳለው ቀኔ ለወጣቶች ቁጥር 1 በ1994 ዓ.ም በሆራይዘን ማተሚያ ቤት እዚህ አዲስ አበባ ላይ የተተመ መጽሐፍ ነው ገጽ 58 እስከ 59 ነው ሲታረድ ከሌሎች እንስሳት ይልቅ ስጋው በጣም የሰባ ይሆናል ይሁን እንጂ ፍየል እንዲህ ካረገ ያው ጥሩ እንትኑ ስላልሆነ ነው ብዙ ጊዜ አይድንም ይሞታል ቢደንም እንኳን እንደ ጤነኛ ፍየል አይሰባም አይራባም ዋጋም የለውም በዚህ ምሳሌ ዲያቆን ከዘፈነ አይራባ እኔ አይደለሁም እሳቸው ናቸው ያሉት ቆይ ስለዚህ ምንድነው ያመጡት እርግጥ ነው ይላሉ በመንፈሳዊ ረገድ የቤተ ክርስቲያን አገልጋይ ነው ይቀድሳል ዘፈንም ቢሆን ከመንፈሳዊ መስመር ሳይወጣ ቢዘፍን አያስነውርም ይሁን እንጂ ከመንፈሳዊ ውጪ ስለ ስጋዊ ፍቅር ቢዘፍን ቤተክርስቲያን አትቀበለውም እንግዲህ ያ አለሌ ዲያቆን ሁሉም አይቀርብኝ የሚል ከሆነ በካህናቱም ሆነ በምእመናኑ ዘንድ ተቀባይነት የለውምና አፍርሷል ይባላል ሁለተኛም ቤተ መቅደስ ገብቶ አይቀድስም ለደምደም ይሄንን ኮሞስ በዘፈን ከመተርጎም ማላቀቁ ጥያቄውን ሁሉ ይመልሰዋል ወይ አይመስለኝም የእንግሊዝኛ ቅጂዎች በሙሉ አንድ የሚያስማማ ቃል ተጠቅመዋል ወይ አልተጠቀሙም የእንግሊዝኛ ቅጂዎች ኦርጂ ብለው አልተረጎሙም ወይ ሪቬል ብለው አይደለም የተረጎሙት ሁሉም ማለት ነው ወይ ኦርጂ ወይ ሪቬል ወይ ካሮዚንግ ወይ ቅድም ያልነው አይነት ኤክሰሲቭ ፊስቲንግ አይነት የሚያሳዩ ቃላትን ጥቅም ላይ አውለዋል በእንግሊዝኛ ቅጂዎች ሁሉ ስምምነት የለም ማለት ነው ኮሞስ የሚለውን ቃል ለመተካት የዋለው አማራጭ ቃል በአዲሱ በታረመው በሚባለው ላይ ተደጋግሞ ጥቅም ላይ የዋለው ቅጥያጣ ፈንጠዚያ የሚለው ነው ቅጥያጣ ፈንጠዚያ ራሱ ተመልሶ ማብራሪያ ፈላጊ ሆኗል ምክንያቱም ፈነጠዘ ማለት ደስ ተሰኘ በጣም ደስ ተሰኘ ማለት ነው አለቅጥ በጣም ደስ ተሰኘ ማለት ምን ትርጉም አለው ካላብራራ ነው ማለት ነው ስለዚህ ዘፈን የምንለው ቃል ከያዘው ከራሱ አቅም እና የቃሉ ትርጓሜዎች አውዳዊ በመሆኑ የተሻለ አማራጭ እስካልቀረበ ድረስ ዘፈን የሚለው ቃል ኮሞስን ሊሸከመው ይችላል በያስባለሁ እንደማችን ንጉሴ ቡልቻ ሁን ይከተላል